በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሰራዊት ጌታ እግዚአብሔር ቃል ተመስልቶ በፈቃዱ ታዘው የቀረቡት መልእክቶች ማንን ይዳኛሉ? በማንስ ላይ ተፈጻሚ ይሆናሉ? የሰው ልጅ ከተፈጠረበት ዕለት ጀምሮ አክብሮት ሊኖርበት የሚገባ ትእዛዝ ተሰጥቶታል። ይህንን ትእዛዝ ቢጥስ ደግሞ ቅጣት እንደሚከተል በግልጽ የፈጠረን አምላክ ደንግጓል። መብትንና ግዴታን፣ መመለሻውን፣ ድንበርና መሄጃውን መንገድ አመላክቷል። የሰው ልጅ ታዲያ ይህንን የልዑል ትእዛዝ አክብሮ አልኖረም። አባታችን አዳም፣ እናታችን ሔዋን በእባብ ምክር፣ በዲያብሎስ ጠንሳሽነት ትእዛዝን አፍርሰው ከተሰጣቸው ድንበር ወጡ። የሰራዊት ጌታ እግዚአብሔር ያስቀመጠውን ትእዛዝ በመጣሳቸው አዘነም፣ ተቆጣ፣ በፍርድ ወንበሩ ላይ ተቀመጠ። የቅጣት ውሳኔውን ከመስጠቱ በፊት ለአጥፊዎቹ ምክንያታቸውን፣ መሳሳት አለመሳሳታቸውን ጠየቀ። የእምነት ክህደት ቃላቸውን ሰጡ። አዳም በሔዋን ሔዋን በእባብ እያመካኙ ዛሬ የሰው ልጅ ሲያጠፋ ብዙ ምክንያት እንደሚደረድረው ሁሉ አላጠፋውም ብሎ መከራከር፣ ከራስ ላይ የጥፋትን ኃላፊነት ማሸሽ ተጀመረ። ትእዛዝ ወይም ሕግ ሲጣስ ቅጣት አለ። ከቅጣቱ በፊት ለዳኝነቱ ትእዛዙን ያወጣው ጌታ በችሎቱ ይቀመጣል። ክርክር ይካሄዳል። ቅጣቱ ይሰነዘራል። አዳም በማዘኑ በልቡ ይግባኝ በማለቱ ቢደመጥም የሞት ቅጣትም ተሰንዝሯል። ለአዳም የሰው ዘር እየበዛ ምድርን እየሸፈነ ከመሄዱ በፊት ጌታ ሕግን እንዲጠብቅ በልቡናው ጻፈ። ክፉንና በጎን እንዲለይ የሚያስችለው ሕሊና ቀድሞም ሲፈጥርን ሰጥቶናል። በሕገ ልቡና ረዘም ያሉ ዘመኖችን የሰው ዘር ኖረ። በሕገ ልቡና ሰው ተዳኝቷል። የኖኅ ዘመንን ማሰብ በቂ ነው። ሶዶምና ጎሞራን ማስታወስ ከበቂ በላይ ነው። በሁለቱም ወቅቶች ጌታ በልባቸው ባስቀመጠው ሕገ ልቡና ፍርድ ተሰጥቷል። ዳኝነት ተካሂዷል። ቅጣቱም ተሰንዝሯል። ተፈጻሚም ሆኗል። ኦሪት ዘፍጥረት ምዕራፍ 2 ከ16 እስከ 17፣ ኦሪት ዘፍጥረት ምዕራፍ 3 በሙሉ፣ ኦሪት ዘፍጥረት ምዕራፍ 6 ምዕራፍ 7 በሙሉ ለንጽጽር ያመጡት። ጌታ ሰው በዝቶ ምድርን መሸፈን ከጀመረ በኋላ የግድ የተጻፈ ሕግ ያስፈልገው ዘንድ አየ። ፈቃዱም ሆነ በአባታችን ሙሴ ሕግ ሕገ ኦሪት ተደነገገች። በዚህም የሰው ልጅ መብትና ግዴታውን እንዲያውቅ ተደረገ። ከዚያች ጊዜ ጀምሮ ሰው ሲያጠፋ፣ ሲቀጣ፣ ምሕረት ሲጠይቅ፣ ንስሐ ሲገባ፣ ለጥፋቱ መስዋዕት ሲያቀርብ፣ ምሕረትም በይግባኝ ሲያገኝ፣ በየጊዜው ልዑል ዳኝነት ሲሰጥ፣ ዘመናችንም ሲከንፍ፣ አባቶቻችንም ኖሮበት ሲያጠፉ፣ ሲማሩ፣ ወደ ምሕረት ዘመን ተደረሰ። ጌታ እንደ ቃሉ ለአዳም እንደሰጠው የይግባኝ መብትና በዚያም በጨበጠው ተስፋ ከ5500 ዘመን በኋላ ጌታ ለአንዴም ለሁሌም የሰውን የኃጢአት ዕዳ ለመክፈል መጣ። ቃሉን አከበር፣ ሕግም ፈጸመ። ሰው መፈጸም ያቃተውን ትእዛዙን ፈጸመ። ለሁሉም የሰው ልጅ የኃጢአት ንጹሕ በግ ሆኖ ታረደ፣ ተሰዋ። በኃጢአታችን የመጣውን የዘላለም ሞት በመስቀሉ ሻረ። የዘላለምን ሕይወት ለእኛ አጸና። የልጅነት ክብርን አጎናጸፈን። ይህ ሁሉ ሆኖ አሁን ቀሊል የሆነውን ሕግና ትእዛዙን አስቀመጠ። እንጠብቀው ዘንድ አዘዘ። ስናጠፋ ንስሐ እንድንገባ፣ እምቢ ብንል በችሎቱ ቀርበን እንደምንቀጣ አረጋገጠ። ሰው ሞገደኛ ነው። ሁላችንም በስጋችን ተሸናፊ ነን። የምናየው ሁሉ እኛም ራሳችን ሁሌ እንደፈነጨን የምንጓዝ ይመስለናል። በዚህም ትእዛዝን እንጥሳለን። ንስሐ ገብተን በትእዛዝ ጥሰት የሚሰነዘርብንን ቅጣት በይግባኝ በንስሐ ምሕረት ማግኘት ስንችል በትዕቢታችን በመግፋት እንጎዳለን። ጌታ ሁሌም ፍቅሩን በመግለጽ በመታገስ ጊዜ በመስጠት በመውቀስ ቀላል አባታዊ ቅጣት በመሰንዘር ወደ ትክክለኛው መንገድ እንድንመለስ ሁሌ ያደርጋል። ይሁንና ሁሉም ገደብ ስላለው የግድ ብርቱ ቅጣትም ይመጣል። የሰው ልጅ ሁላችን የጌታን ሕግ ጥሰን የራሳችንን የሥጋ ሕግ የእግዚአብሔር ጠላት የሆነውን የዲያብሎስ ሕግ በማጽደቅ
የፍቅር ህጉን ንቀን አታመንዝር ያለውን እንደ መብት በህጋችን የማመንዘር ፈቃድ እናስቀምጣለን። አትግደል ያለውን እንገላለን፣ አትዋሽ እንዋሻለን። ወንድምን እንደ ራስ ውደድ ያለውን ትተን አየለም ወንድም ባልንጀራ ገንዘብ እንላለን። በሁሉም ትእዛዝ አፍርሰን በጨለማ ህግ መመራት ጀመር። በዚህ ምክንያት ሲታገስ የቆየው ጌታ በተለያዩ አገልጋዮቹ አማካኝነት ማስጠንቀቂያ ሰጠ፣ መከረ፣ ዘከረ። መልእክት አንድ መልእክት ሁለት በቃሉ ተመስርቶ በእኔ በትንሽ ባሪያው ለሰው ሁሉ እንዲደርስ አደረገ። ፍርዱን በመልእክት አንድ አሳወቀ። የዳኝነቱን ትእዛዝ አወጣ። 3 ዓመት ታግሶ ይግባኝ ያሉትን፣ ምሕረት የጠየቁትን በምሕረት አጠበ። የናቁትን ይግባኝ ያሉትን ፍርዱንም ያልተቀበሉትን ወደ አፈጻጸም ውሳኔ በመሻገር ፍርዱን ለማጽናት ተሻገረ። የእያንዳንዳችን መዝገብ ላይ በየደረጃ የተካሄደውን የፍርድ ሂደት ጨርሶ ወደ አፈጻጸም አለፈ። ተወሰነ፣ አበቃ። ፍርድን ምን እንደሚመስል ሁላችንም እናውቃለን። ከፍተኛው ፍርድ ቤት ተፈረደ፣ ይግባኝ ጠቅላይ ፍርድ ቤት ሄደ፣ ተወሰነ። ከዚያ ወዲያ ወዴት ይኬዳል? ወደ አፈጻጸም ብቻ ይሆናል። በመሆኑም የዛሬው ይህ የፍርድ አፈጻጸምና መመሪያ ከልዑል ችሎት ወጣ። ይግባኝ የለም፣ ቆይታ የለም፣ ጊዜ የለም። ወደ አፈጻጸም የሄደ ውሳኔ በአስፈጻሚዎች እጅ ገብቷልና መልእክቶቹና የፍርድ ሂደት አፈጻጸምና ውጤቱ በወንድሞች እህቶች መላ የሰው ዘር በሙሉ ሰማይና ምድርን የዘረጋ አምላካችን ሲያዝህ ሲመክርህ ሲወቅስ ለምን አትሰማም? እሱ የፈጠራቸውን እንደ ፈቃዱ የሚሽራቸውን የሚሾማቸውን የሥጋ አለቆች ትፈራለ። እነሱ ሲሉ ትደነግጣለ፣ ሲያዙ ትታዘዛለ። ፈጽም የተባልከውን ትፈጽማለ፣ የአምላክን ትእዛዝ ግን ትንቃለ፣ ታሾፋለ፣ ታፌዝበታለ። ብዙ አገልጋዮች ከልዑል ታዘው መጡ። መልእክቱን ተሸክመው ምክርና ግሳጼውን ቁጣውና ፈቃዱን በረከትና ምሕረቱን ለአንተ ለማድረስ የታዘዘውን የሰራዊት ጌታ የእግዚአብሔር መልእክቶች በመግለጻቸው ተደብድበዋል፣ ታስረዋል፣ ተገለዋል። ይህ ሁሉ የተፈጸሙ በዲያብሎስ በመመራት የጨለማን ሕግ ለማጽናት በመሆኑ በዚህ ድርጊታቸው ገዢዎች ለስልጣናቸው ጥበቃ ሲሉ ሲፈጽሙት የኖሩት ነው። እነሱ እንደሚሹት መሆን አለበት ባዮች ናቸው። ይህን አመጻቸውን ለመግታት በተከታታይ የማሳሰቢያ፣ የመውቀሻ፣ የማስጠንቀቂያ መልእክቶች ከጌታ በአገልጋዮቹ በኩል ሲፈሱ ኖሩ። ይሁንና ዓለም ናቀ፣ በራሱ ሕግና ደንብ ሰመጠ፣ ፈጣሪን ወግድ አለ። ይህንን የሺዎች ዘመን ትዕግስትም ልዑል ጨረሰና በእኔ በባሪያው በኩል በ73/1998 ዓመተ ምሕረት የመጀመሪያው ምድርና በውስጡ ያሉትን የሰው ዘር በሙሉ የተመለከተ ውሳኔና ፍርድ አስተላለፈ። ተመለሱ አለ። 3 ዓመት እያመመው ጠበቀ። ሆኖም ይህንንም አልሰማ ላለው የሰው ልጅ የመጨረሻ ውሳኔ በ27/9/2000 ዓመተ ምሕረት በእኔው በባሪያው በኩል ተገለጸ። ለመሪዎቹም፣ ለእምነት ተቋሞችም፣ ለግለሰቦችም፣ ለዓለም አቀፍ ተቋሞችም፣ ለመላው ዓለም አቀፍ የዜና አታሚዎችም ተሰጠ። አስገራሚ ህዝብ ነው። አንድም መሪ ድርጅት፣ አንድም የሃይማኖት ተቋም ትንፍሽ አላለም። እንደ ኃላፊነቱ በሚገዛው በሚመራው በእምነት ስም ለሰበሰበው አልገለጸም። መረጃ ለህዝብ አድራሽ ነኝ የሚል ጋዜጣና ጋዜጠኛ ማንም አልተነፈሰም። በ73/1998 የጀመረው የፍርድ ሂደት ቀጥሎ በ27/9/2000 ዓመተ ምሕረት ለጠየቁትም ለናቁትም ሁሉንም የይግባኝ የፍርድ ሂደት በልዑል ታየ የመጨረሻ ውሳኔ ጸና። ዛሬ ደግሞ የፍርዱን አፈጻጸምና ሂደቱን ለመግለጽ ለማሳወቅ ይህ ትእዛዝ በልዑል ፈቃድ በእኔ በታናሽ ባሪያው ሆኖ ለሰው ዘር በሙሉ ወጣ። እንግዲህ አበቃ። አፈጻጸም ምን ይሆናል በሚል ሁላችንም ልናስብ እንችላለን። እጅግ ብርቱ ቅጣትን የሚይዝ ነው። ትንቢተ ኢሳይያስ ምዕራፍ 30 ከቁጥር 8 እስከ 14
ለግንዛቤ ያንብቡት። ሹሞቻችን ይፈርዳሉ፣ እንደፈርዳቸው ያስራሉ፣ ይቀጣሉ፣ ይገዝላሉ። እነሱም ትላንት ሲፈርዱ ቆይተው በተራቸው ይፈረድባቸዋል። እንዳሰሩ ይታሰራሉ፣ እንደገደሉ ይገደላሉ። ይህ የዓለም የሕግ ሥርዓት ነው። ሁሉም የዓለም ሥርዓት በቆመው ሕግ በየጊዜው በሚወጡ በሚወርዱ አለቃና ምንዝሮቹ ይዳኛል። እሱም ሲወድቅ በሌላው ተራኛ ይዳኛል። ፈጣሪ ይዳኛል እንጂ አይዳኝም። ፈጣሪ ፈጠረን፣ ሠራን፣ አበጀን፣ በፈቃዱ እስትንፋስ ዘራብን፣ አእምሮ ሰጠን። እኛ ቢሻ የሚያኖረን ባይሻ የሚያተነንነን። እኛንና በላይዋ የኃጢአት ማዕበል ፈጥረን የምንጨማለቅባትን ዓለምን በፈቀደው ሰዓት በቃ ቢል የምንተነንነን። የሰው ጥጋብ ግን ወሰን ያለፈ ነው። በወንድሙ ላይ ሲሰለጥን፣ ሲገል፣ ሲቆርጥ፣ ሲያስር፣ ሲያጠፋ፣ ሲዘርፍ በማይጨበጠው እሳት የሚዳብሰውን ጌታ ያቃልላል፣ ይንቃል። ጨርሶም በትእዛዙም በመልእክቱም ንቀት ይሰነዝራል። ይህን የአገራችን መሪዎችና ሹሞች በህሊና ማጣት በትዕቢት ፈጽሙት እያየን ነው። የከንቶች ከንቶች ናቸው። የእግዚአብሔር የፍርድ አፈጻጸም ሲጀምር አይታይም፣ ሲጨርስም አይዳበስም። በፈጣሪ ፍርድ የተያዘ መሪም ተመሪም ሁሉም የተሰጠውን የፍርድ አፈጻጸም ሊያልፍ አይችልም። የማያስተውል ህዝብ ይገለበጣል ይላል የጌታ ቃል። እስከ ዛሬ ሲወቀሱ አልሰሙም፣ ሲጠፉም አይሰሙም። ውጤቱ በሉ የተወሰነውን እውን መሆን ብቻ ነው። ሶስት ዓለም በጥቅሉ የሚገጥማት የቅጣት ፍሰት ወይም የቁጣ ፍሰት ትንቢተ ኢሳይያስ ምዕራፍ 24 ከቁጥር 1 እስከ 13 ለንጽጽር ያንብቡት። በሁለቱም መልእክቶች እንደተገለጸው ዓለም ከ12 12 2000 ጀምሮ ወደ ማበጠሪያው ወፍጮ ገብታለች። ማበጠሪያው ትልልቁን ቆሻሻ የሚያስወግደው ሰፋ ያለ ቀዳዳዎች ባሉት የመጀመሪያ መሳሪያ ሲሆን ሁለተኛው ከአንደኛው የጠበበ፣ ሶስተኛው ከሁለተኛ እየጠበበ የሚመጣ የእሳት ወንፊት ጀምሯል። እጅግም ከብዶ ይቀጥላል። የልዑል ቁጣ ገና ጅምር አሳየ እንጂ ሲፈስ እጅግ ይከፋል። በሕሊናችን ያልገመትነው ያላሰብነው ቁጣ ይፈሳል። ቀድሞ እንደነገርኳችሁ አንድም አገር፣ ማህበር፣ ተቋም፣ ግለሰብ አያመልጥም። ሁሉም በተዘጋጀለት የቅጣት ጎዳና ይጓዛል። ሞት ከሆነ በሞት ለምኖ ተሰቃይቶ ማለፍም ከሆነ ማለፍ፣ በጉዳት መቆም ከሆነ በጉዳት፣ በአጠቃላይ ሁሉም ተተመነለትን ይቀምሳል። በእግዚአብሔር የተመረጡት በምሕረቱ የታተሙት ይቀራሉ፣ ለምሕረት ታስበዋልና ምድርን ይወርሳሉ። ቀጣፊው፣ ውሸታሙ፣ አመንዛሪው፣ ነፍሰ ገዳዩ፣ ትዕቢተኛው፣ በእውቀቱ የታበየው፣ በወርቁ በብሩ የተመካው፣ በታንኩ በጀቱ በኒኩለሩ በወታደሩ ብዛት የተመካው፣ በሰበሰበው የሲሚንቶ ክምር የታበየው፣ በቆርቆሮና የብረት ክምሮች የተመጻደቀው ሁሉ ወደ ትቢያነት ይለወጣሉ። ፋብሪካ፣ ኢንዱስትሪ ሲደከምበት የኖረበት ሁሉ ለተባረኩት ይቀራል። እሱ የተባረከውን ዘመን ስለማያይ ከነዘሩ ይጠረጋል። ውጤቱ ከላይ እንደተገለጸው ይሆናል። ከዚህ በተጨማሪ በእያንዳንዱ የየአገሮች ዕጣ ፈንታ ርዕስ ውስጥ በዝርዝር ስለሚጠቀስ በዚያ የሚገለጸውን በጥንቃቄ ያንብቡ። እዚህ ላይ አረፍ እንልና ቀጣዩን እናነባለን። አራት የእምነት ተቋሞች በዳኝነቱ ሂደት ውስጥና ዕጣ ፈንታቸው ትንቢተ ኢሳይያስ ምዕራፍ 5 ከቁጥር 20 እስከ 25 ይመልከቱ። አራት ካቶሊክስ
ሮም ጣሊያን መቀመጫውን ያደረገችው ይህች እምነት በተከታዮቿ ብዛት ያላት ናት። 1 ቢሊዮን የሚጠጋ ባል እንዳላት ትናገራለች። በዚህ እምነት ውስጥ ያሉት ምዕመናን በአብዛኛው የሚገኙት በአውሮፓ፣ በላቲን አሜሪካ ነው። በሌሎች ሀገሮችም በዋናነት የሚያሰልፍ ቁጥር ባይኖራቸውም በማይናቅ መጠን አሉ። ካቶሊክ በፖፕ የምትመራ ሲሆን በየሀገሩ እንደየብዛቱ የተሾሙ ጳጳሳት፣ ሊቀ ጳጳሳት፣ ዲያቆናት ወዘተ አሏት። ካቶሊክ ማን ናት? ካቶሊክ በመጀመሪያ ልዑል ካስተማረው የተዋህዶ እምነት በ431 ዓመተ ምህረት እንደ ኢትዮጵያ አቆጣጠር ተገንጥላ በመውጣት በንስጥሮስ ትምህርት በመወሰድ የክህደት ስራን የመለያየትን ተግባር በማጽናት እንደ ድርጅት የቆመች እምነት ናት። እስካሁንም የጨለማ ስራዋን እንደ መልካም የምትዘክር ናት። በዓለም ላይ ያሉ በምስራቅ ኤሽያ በብዛት የሚገኙ ሰማያዊ ኦርቶዶክሶች፣ ግብራዊ ካቶሊኮች እጅግ ሰፍቶ ይታያሉ። በቀጥታም በተዘዋዋሪም በእሷ የተጠለፉም አሉ፣ ጠንካሮችም አሉ። በዚህ ጽሑፍ የክርክር ሐሳብ ለመፍጠር ሳይሆን ፍርድንና አፈጻጸሙን ለመግለጽ የወጣ መልእክት በመሆኑ ከዚህ የሚዘል ሐሳብ አይገለጥም። ካቶሊክ በሰራዊት ጌታ እንዴት ታየች? ፍርዱስ እንዴት ይያያታል? የሚለውን እናያለን። ከ1500 ዘመን በላይ በልዑል ፊት በአንዲት ተዋህዶ ኦርቶዶክስ እምነት የክርክር ሂደት ተካሂዷልም አካሄዳለች። በእምነት ጸንታ ዓለምን በወንጌል ታረሰርስ የነበረችውን የልዑል ቤት ማፍረስ የጀመረች ካቶሊክ ናት። እስከ 431 እንደ ኢትዮጵያ አቆጣጠር ድረስ በታላቅ ፈተና እየጸናች ዋጋ እየከፈለች ሐዋርያቶችን ደቀ መዛሙርቶቿን እየገበረች የገሰገሰችው የተዋህዶ እምነት ያልተበገረችለት ጠላት የመረጠው ዘዴ ከሃዲዎችን መፍጠር ነበር። ወደ እውቀትና ወደ ፍልስፍና ያዘነበሉትን የእግዚአብሔር መንፈስ ቅዱስ ሥራን በስጋቸው የእውቀት ትርጉም የተኩትን ጳጳሳት በመመልመል ለረጅም ጥፋት አነሳሳ። ተሳክቶለት የተከለው አረም በዝቶ ዓለምን ሸፈነ። ትንቢተ ሕዝቅኤል ምዕራፍ 22 ከ23 እስከ 31 ለማነጻጸሪያ ይመልከቱ። አሪዮስን፣ ንስጥሮስን፣ አርጌንስስን፣ መንኪዮስን፣ አቡሪዮስን፣ አፍቲክስን፣ አሲስንና መናፍቃንን፣ ሊዮንን፣ መለካውያንን ወዘተ ማንሳት በቂ ማስረጃ ነው። እነዚህ በክርስትና ሕይወት ላይ የዘመቱ የዲያብሎስ ምልምሎች ሲሆኑ ሁሉም የተሰለፉት አንድ ባህሪ አንድ አካል ብላ በምታምነው ተዋህዶ ቤተክርስቲያን ላይ ነበር። ዛሬም በእነሱ አስተምሮ ላይ ተመስርተው የቆሙት የዘመናችን ካቶሊኮች ለጥፋት የቆሙ እጅግ ብዙ በጎችም የበሉ ተኩላነታቸውን በለምድ ሸፍነው እያጠፉ ያሉ ናቸው። በአሁኑ ጊዜ ብዙ የውስጥ ችግር ቢያንቃቸውም በግብጽ፣ በህንድ፣ በተለያዩ የሺዓ ሀገሮች ከተኩላ ተርፈው ጌታ ባጸዳት ተዋህዶ ኦርቶዶክስ ጸንተው የቆሙ አሉ። ይሁንና እነሱም ካቶሊክን ከመሳሰሉ አጥፊዎች ዘውትር በፈተና እንደተጠመዱ ይታወቃል። እስከ 431 ዓመተ ምህረት ድረስ በሮም በሐዋርያው ጴጥሮስ መንበር የተፈራረቁ ጳጳሳት በተዋህዶነት ጸንተው የኖሩ ሲሆን ከ431 ዓመተ ምህረት ጀምሮ በቢሊዮን ትምህርት ተለወጠች ከዚያ በፊት ግን እውነትን የጸና ተዋህዶን ያቀኑ ሊቀ ጳጳሳት መካከል ጥቂቶቹን ብናነሳ ቅዱስ ፌሊክስ ሊቀ ጳጳስ፣ ቅዱስ አቡሊዲስ ሊቀ ጳጳስ፣ ቅዱስ አይኮንዲዮስ ሊቀ ጳጳስ፣ ቅዱስ ናጣዲስ፣ እነዚህን የመሰሉ የተዋህዶ እምነት ጀግኖችን በሮም ጸንተው አልፈዋል። ወንበር ገልባጮች የዲያብሎስ ደቀ መዝሙሮች በሊዮን ግንባር ቀደምትነት እስካፈረሷት ድረስ በአንዲት ተዋህዶ እምነት ልዩነት አልነበራትም። ዘመቻው ሰፍቶ ዲያብሎስ ደርጅቶ ከ1500 ዓመታት በላይ ሲያጠፋ ሲያሳድድ ኖሮ አልጠፋ ብላ ልቆረጠብ ያለችው በኢትዮጵያ የጸናችው ተዋህዶ ኦርቶዶክስ ብቻ ናት። የብዙ ሐዋርያትን ደም የፈሰሰው የት ነው? የብዙ ነቢያት ደም የተረጨው ከማን አገር ነው? ብዙ ወንጌል አርበኞች የተፈጁት የት ነው? ሮም፣ ጣሊያን፣ ሩቅ ምስራቅ፣ አውሮፓ፣ ሰሜን አፍሪካ ስራችሁን፣ ታሪካችሁን ፈትሹ። ንጹህ ደም በእጃችሁ አለና
ኢትዮጵያ ሐዋርያትን ነቢያትን የወንጌል ጀግኖችን ተቀበለች እንጂ አላጠፋችም። ሳያዩ የሚያምኑ ብፁዓን ናቸው። በሩቅ ሰምታ አመነች፣ ዛሬም ድረስ ቆመች። ዛሬ ስለ እናንተ የጥፋት አለቆች ብዙ መጻፍ ይቻላል። እናንተን የተዋጉ ኢትዮጵያ የተዋጉ ጀግኖችን ጥቂቶችን ብቻ አነሳለሁ። ትንቢተ ኢሳይያስ ምዕራፍ 47 ከ1 እስከ 15፣ ትንቢተ ኤርምያስ ምዕራፍ 17 ከቁጥር 5 እስከ 8 ለንጽጽር ያንብቡት። አባ ጊዮርጊስ ዘጋስጫ የሊቃውንት ጉባኤ ሰብሳቢ አለቃ እያሉ እነ ንቡረ እድ ኤርምያስ እነ አባ ተክለ ማርያም ከምስካየ ኅዙናን እነ አቡነ ተክለ ሃይማኖት ሐዋርያ ብፁዕ አቡነ ባስልዮስ ከእናንተ የወጡትን አባ ጴንጤሊዮንን አባ ሊቃኖስን ከእናንተ ፈልሰው በኢትዮጵያ የኖሩትን መጥቀስ ይቻላል። ኢትዮጵያውያን የወንጌል ጀግኖች እጅግ ብዙ ናቸው። ለዚህ ሃይማኖት አበው ማንበብ ይጠቅማል። ፊት ለፊት የሚቆም ጠላትን መለየት አያስቸግርም። መለየት የሚያስቸግር የበግ ለምድ የለበሰ ተኩላን ነው፣ ብርቱም ጠላት ነው። የኢትዮጵያ ተዋሕዶ ኦርቶዶክስን ለማጥፋት በለምድ ለባሽ ተኩላነት ከተሰለፉት ካቶሊክን የሚቀድም የለም። ሌሎቹ የፊት ለፊት ጠላቶች ናቸው። ካቶሊክ ጸጋ ቅባት እያለች በኢትዮጵያ መለያየትን ለመፍጠር ብዙ የደከመች ናት። ዛሬም ከጥፋቱ ያልተመለሰች ናት። ካቶሊክ ትንቢተ ኢሳይያስ ምዕራፍ 5 ከቁጥር 18 እስከ 25 ያለውን አሁንም ለንጽጽር ይመልከቱ። ካቶሊክ ዛሬ ምን ታደርጋለች? ካቶሊክ ብዙ አጥፊዎችን የፈለፈለች ናት። በመልእክቱ ቁጥር 1 እና በመልእክቱ ቁጥር 2 እንደተመለከተው በሀገሯ በመቀመጫዋ ከሮም ተነስቶ በመላው ዓለም የተበተነን የኃጢአት ሥራ እያጸደቀች የምታሰማራ ናት። በእውቀት በመታበይ የጥፋት ታሪኳን እንደ በጎ ሥራ በመዘከር ገንዘብ በመሰብሰብ ሶዶማውያንን በውስጧ በማበልጸግ በቤቷም በማጋባት ነፍሰ ገዳዮችን በመመረቅ የዓለም ቁጥር አንድ ወንጀለኞችን ባቢሎንን፣ አሜሪካንን፣ አውሮፓን በጥፋታቸው የምታበረታታ ናት። ካቶሊክ ከምንም በላይ የከፋ የእውነት እንቅፋት ናት። ወደ እውነት የሚመጡትን የዋሃንን በመጥለፍ የምታጠምድ ተኩላ ናት። በጌታ ፊት 1500 ዓመታት በላይ በጥፋት ጎዳና ጸንታ የቆመች ዛሬም በዛው ያለች በዚሁ ልትዘልቅ የወሰነችም ናት። ፍርዷ 431 ዓመተ ምሕረት ጀምሮ ከ1500 ዓመታት ላላነሰ ጊዜ ሲታይ ኖሯል። ጌታ ሥራዋን ሲመዝን አካሄዷን ሲለካ በትዕግሥት ጽዋ ሞልቶ እስከሚፈስ ታገሳት። የእውነት ሰዎችን በሚመጡላትም ስታሳድድ፣ ስታስር፣ ስትገል ኖረች። ሁሉንም በወንጌል ስም በልዑል ቅዱስ ስም ሽፋንነት ስትፈጽም ጌታ አየ። በእጇ የሞላውን ንጹሕ የደመጠ ለካ። አጥፋና ጣፍጣ ስንቶችን እንዳጠፋች አየ። ሳታፍር ጌታ በከፈለው ዋጋ ላይ አላገጠች። የእምነት ካባ ያጠለቁ በእውቀት የታበዩ በእውቀትና መልካም ነን የሚሉ አምላካቸው እውቀት የሆነ የብዙ ለምድ ለባሽ ተኩላዎች አዘመተች። ይህንንም አየ። የድንግልን ክብር ቀንሳ በአርያም የከበረውን ከድንግል የተዋሃደውን ሥጋ ለማራከስ ጣረች። በስም የምትጠራትን እናታችንን ድንግልን በግብር ካደች። ካቶሊክ ተመዘነች፣ ተፈተሸች፣ ተለካች፣ ፍርዷ ወጣ። በመልእክት በ73/1998 ዓመተ ምሕረት ይግባኙም ታየ። በ27/9/2000 ዓመተ ምሕረት ጸደቀ። ለምሕረት የሚሆን ነገር በረጅሙ ዘመን የፍርድ ሂደት ቢፈተሽ ጠፋ። እንደ ፍርዱም ይሄ የመጨረሻ የፍርድ አፈጻጸም ወጣ። ካቶሊክ አድምጭ፣ ካቶሊካውያንም አድምጡ። እንደ ድርጅት፣ እንደ መሪ ተመሪ፣ እንደ ግለሰብ፣ እንደ አገልጋይ ተገልጋይ፣ በማናቸው ከፍታም ሆነ ዝቅታም፣ በስውርም በግልጽም ያላችሁ በሙሉ በከፋ እሳት ትበጠራላችሁ። እያንዳንዱ ቤታችሁ፣ መከለያችሁ፣ መታመኛችሁ ሁሉ ይጠረጋል። ጉዳታችሁ እስከ ዛሬ ተሰምቶ የማይታወቅ ሞትን የሚያስመኝ ይሆናል። ምልክታችሁ ይጠፋል፣ ትፈልጎም አይገኝ። በእናንተ ላይ የሚደርሰው ቅጣት ለሚያየው እጅግ ይዘገንናል። ዛሬ የምታዩት የገንዘብ፣ የኢኮኖሚ፣ የኢንዱስትሪ ቀውስ፣ የሥራ ማጣት፣ የኢኮኖሚ መጨማደድ ሁሉ ጅምር እንጂ መቼ ወደ ዋናው ቅጣት ተገባና? ከእንግዲህ ወደ ቁልቁለቱ፣ ወደ ጨለማው፣ ወደ አዘቅት ጉዞ ሀ ብሎ ተጀምሯል። እስከ መጨረሻው ይቀጥላል። በመልእክት 1 በመልእክት 2 እንደተመለከተው
የመተንፈሻ ጊዜ አይሰጥም። ጥፋታችሁ በአይነቱ ልዩ ነው። ቅጣታችሁ ማንም የማያስበው ይሆናልም ተብሎ የማይገመትም ይሆናል። ለመተንፈስ፣ ለመዳን፣ ለመትረፍ የሚቻለው እንደ ድርጅት በካቶሊክነት እቆማለሁ ብሎ ከእንግዲህ በማለም አይደለም። ሁለመናችሁን ለፈጣሪ ማስገዛት፣ እጃችሁን ለተዋህዶ እምነት ያለምንም ማቅማማት መስጠት ብቻ ነው። እንደ መሪም እንደ ግለሰብም ሁሉም ስቃው ሲበረታበት መዳኛው አንድ ቀዳዳ ብቻ ነው። በኢትዮጵያ ለምትነግሰው ዛሬ ካሉት ተኩላዎች በምትጸዳው የኢትዮጵያ ተዋህዶ ኦርቶዶክስ እምነት ስር በመውደቅ ብቻ ነው። መንፈሳዊም ስጋዊም አመራር ለዓለም ሁሉ የሚመነጨው ከኢትዮጵያ ብቻ ይሆናል። ዛሬ በአገራችን በኢትዮጵያ ያለው መንፈሳዊም ስጋዊም መሪዎች በሙሉ በእግዚአብሔር ፍርድ የታዩ ሲሆን ተመዝነው ተለክተው እጅግ የቀለሉ በመሆናቸው እግዚአብሔር የወሰነላቸውን ቅጣት ይቀበላሉ። ከእናንተም በየትኛውም የአገልግሎት ስፍራ ይኑር፣ ጳጳስም ይሁን ሊቀ ጳጳስ፣ ቄስም ይሁን ዲያቆን፣ ሁሉም ይፈተሻል። ምዕመኑም ይፈተሻል፣ ይበጠራል። ከዚህ የሚያመልጠው እድለኛ ነው። ማንም ሰው ሊያመልጥ የሚችለው እስከ ዛሬ በተሰጠው ምክር ተጠቅሞ ከሆነ ነው። ይህን ካደረገ በምሕረት መዝገብ ሰፍሯል ማለት ነው። ካላደረገ ደግሞ በእሳት እየተበጠረ ወይ ያልፋል ወይ ይድናል። ይሄ ጌታ ውሳኔ ነው። እኔ ግን የምላችሁ እየተጎዳችሁም ቢሆን ራሳችሁን ከማቱ ለመከለል ለልዑል እጃችሁን በመስጠት አመልጡ ነው። አራት ለ ፕሮቴስታንት ወይም በእኛው አጠራር መናፍቃን የመናፍቅ እምነት። ይህ እምነት ከካቶሊክ ተገንጥሎ የወጣ እምነት ነው። መስራቹ ማርቲን ሉተር ከካቶሊክ መሪዎች ጋር ተጋጨ። በዚህም በማመጽ ተለየ። የእንግሊዘኛው ፕሮቴስት አደረገ፣ አመጽ አደረገ። ስማቸው እንደሚገልጸው አመጸኛ ተቃዋሚዎች ናቸው። የመጀመሪያው የእምነት ተቃዋሚ ካቶሊክ ስትሆን፣ ከእሷ ማኅፀን የወጡት ደግሞ ያንኑ ያስተማረቻቸውን ጨብጠው በተቃውሞ ያደጉት ፕሮቴስታንቶች ናቸው። ካቶሊክ ማኅፀኗ የሚፈለፍለው አመጸኛን ብቻ ነው። ስለዚህም ፕሮቴስት አድራጊዎች ብዙ ናቸው። አንጀሊካን፣ ሰባተኛው ቀኖች፣ አድቬንቲስት፣ ፕሪስባይቴሪያን፣ ጆቫ ዊትነስ ምን ስፍር ቁጥር አላቸው። በአገራችን ብቻ ከአስር በላይ ፕሮቴስታንት ክፍልፋዮች የሞሉ ናቸው። መካነ ኢየሱስ፣ ቃለ ሕይወት፣ ሙሉ ወንጌል ዋና ዋናዎቹ ናቸው። ልብ በሉ የሰው ልጆች፣ እስከ 431 ዓመተ ምሕረት በመላው ዓለም ጸንታ የነበረችው ተዋህዶ ኦርቶዶክስ ናት። በመጀመሪያ ተገንጥላ ወጪ ደግሞ ካቶሊክ ስትሆን ከካቶሊክ ማኅፀን ውስጥ ደግሞ ፕሮቴስታንት ከፕሮቴስታንት ማኅፀን ውስጥ ደግሞ ቁጥር ስፍር የሌለው ተቃዋሚ ተፈለፈለ። እኒህ ሁሉ ዲያብሎስ የሚሰጣቸውን የረቀቀ አጀንዳ ለማራመድ እየለፉ ያሉ ናቸው። ትንቢተ ኢሳይያስ ምዕራፍ 9 ከቁጥር 13 እስከ 17 ለንጽጽር ይመልከቱ። እውነቱን በድፍረት ለማጥፋት እንደ ፕሮቴስታንቶች ደፋር የለም። የጌታን ቃል ይሸረሽራሉ። ለደህንነታችን፣ ለመማለዳችን፣ ለእናትነት ከልዑል የተሰጠችንን በረከት ድንግልን የመድኃኒታችንን እናት በአማላጅነቷ ዓለምን የምትታደገውን ይንቃሉ። ቅዱሳን መላእክትን በእሳት የተሞሉትን ማንም በማይቀርበው ብርሃን ዙፋኑን በዘረጋው ልዑል ፊት ዘወትር የሚቆሙትን እንደ ተራ ተላላኪ በመቁጠር ክብራቸውን ሲቀንሱ ለሰው ዘር በሙሉ በማማለድ በማጽናናት ሲወቀስ በመውቀስ ሲያጠፋ በመመለስ ሲባረክ ለመባረክ የሚተጉትን ሲያናንቁ የሚውሉ የሚያድሩም ናቸው። እኒህ የኬሲ ልጆች የጌታንም ክብር ወደ አማላጅነት በማውረድ የሚለመነውን ጌታ የሚለምን የሚያደርጉም ናቸው። በዚህ መልእክት ከእነሱ ጋር ክርክር ለማድረግ የታዘዘ አይደለም፣ የፍርዳቸውን አፈጻጸም እንዲያውቁት እንጂ። እነዚህ እውነትን በማጥፋት ላይ ከሚተጋ የዲያብሎስ መሳሪያዎች ዋናዎቹ ናቸው። በመላው ዓለም ከካቶሊክ ቀጥሎ የተንሰራፉም ናቸው። ዋናዋ ባቢሎን አሜሪካ የመንግስት እምነቷ ፕሮቴስታንት ነው። ገዢዎቿን ከምትለካበት ሰባት መለኪያ አንዱ የፕሮቴስታንት እምነት ተከታይ መሆንን ነው። ባቢሎን ደግሞ የዛሬው የዓለም የጥፋቷ ቁንጮ ናት። ደፋሮች ናቸው፣ የጥፋት እናቶችም ናቸው። አድምጥ ፕሮቴስታንት የሆንክ ሁሉ፣ አለቃ ሞንክ ምንዝር፣ በየትም ዓለም ኑር፣ መርዶን ስማ።
በቁጥር 1 በቁጥር 2 መልእክቶች ፍርድህ ተገልጿል። የዛሬው መልእክት አፈጻጸምን ይነግርሃል። ፍጹም ከምድር የምትጠረጉ እናንተ ናችሁ። በየትኛውም የምድር ፊት ለእናንተ የሚተው መደበቅ የለም። ምሕረት ለእናንተ የለም። በእግዚአብሔር መንፈስ ቅዱስ ላይ ያላገጣችሁ ናችሁና በየትኛውም ቀዳዳ በየትኛውም ዘዴ መከለያ ምሕረት አታገኙም። እናንተን እንደ ድርጅት የሚቀበል አልፎም የሚያናግርም ካለ ከእናንተው ይደመራል፣ ቅጣቱን ይቀበላል። ትንቢተ ሕዝቅኤል ምዕራፍ 13 ከቁጥር 20 እስከ 23 ለንጽጽር ይመልከቱ። ተዋህዶ ኦርቶዶክስ በመላው ዓለም ስትጸና የእናንተ ማረፊያ ሲኦል ይሆናል። ለእናንተ ፀሐይ አይወጣም ይጨልማል እንጂ። ስለዚህ ስማችሁ ይሻራል፣ ድርጅታችሁ ይፈርሳል፣ መሰብሰቢያችሁ ሁሉ ይከረቸማል። በየትም ቦታ በዚህ ስም የምትንቀሳቀሱ ሁሉ መላውን ዓለም እንዲገዛ በተወሰነው መንፈሳዊና ስጋዊ ሕግ የተዋህዶ ሕግ ትዳኛላችሁ። ለእናንተ በምንም መስፈርት የሚተው የምሕረት ቀዳዳ የለም። ይህ በእናንተ ላይ የሚፈጸም መሆኑን አውቃችሁ ጠብቁ። አራት አመርሃ እስልምና። እናንተ የእምነቱ አራማጆች ልብ ብላችሁ አድምጡ። በተደጋጋሚ እየገጠማችሁ ያለውን ውድመት ማስተዋል ተስኗችኋልና በዚህ የመጨረሻ አፈጻጸም ሂደት ምን እንደሚመስል ስሙ፣ ተረዱ። እስልምና ፍጹም የተሳሳተ ብዙ ሰዎችን ለጥፋት የዳረገ እምነት ነው። እስልምና ተረት መሰል የጠላት ዲያብሎስ ድርሰት ነው ብንል ከእውነት አንርቅም። ሰውን አጥፍቶ እኔ እኖራለሁ የሚል በገዛ ወገኑ ሞትን የሚያውጅ ገነት በደም ጨቂቼ እገባባታለሁ የሚል ፍጹም የጥፋት እምነት ነው። በዚህ መሰረት ላይ ቆሞ ለሰው ጥፋት መሳሪያ ሰብስቦ በዚህ ሁሉንም እምነት ጨፍልቆ በራሴ አምሳል ጠፍጥፌ ሰራዋለሁ የሚል ድርጅት ሲሆን በውስጡም ያሉት ፍጹም የዲያብሎስ ሰራተኛ የሆኑ እውነት መስሏቸው የተሳሳቱ እንደ ባህል የያዙ ከዝርያ ጋር አያይዘው የሚያዩ ሱኒ ሺያት በሚል የዘር ሐረግ የሚፋጁ አንዱ አክራሪ ወሃቢያ፣ አንዱ ሺያት፣ አንዱ ሱኒ እያለ አንዱ ለአንዱ ሞት እየደገሰ የሚፋጅባት ገንዘብና እምነቱን በአንድ ሻንጣ አስጨብጦ በደሃ ሀገሮች ላይ የሚዘምትበት የጥፋት መሳሪያ ነው። ስለዚህ የዚህ እምነትን ተከታዮች በመልእክቱ እንደታየው በሰበሰባችሁት መሳሪያ ራሳችሁ ታልቁበታላችሁ። እስከምትከስሙ ድረስ ከጥጋብ ተራራ እስክትወርዱ ድረስ አጥታችሁ ነጥታችሁ ትቢያ ላይ እስክትወድቁ ድረስ የሀብት የመሳሪያ ክምራችሁ በኖ እስከሚጠፋ ድረስ ትንፋሽ የማይሰጥ የጥፋት የውድመት እሳት ታዞላችኋል። ከእናንተ የሚያመልጡት እውነትን ከልባቸው የሚፈልጉ ፈጣሪን ከልባቸው የሚወዱ ቅን የዋትውት የሆኑ የጥፋት ስራችሁን የማይወዱ ብቻ ይድናሉ። ወደ እውነተኛ የብርሃን መንገድ ተዋህዶ ኦርቶዶክስ ቤተ ክርስቲያን ይሰበሰባሉ። ትንቢተ ሕዝቅኤል ምዕራፍ 22 ከ1 እስከ 5 ለንጽጽር ይመልከቱ። ይህ ዕድል የሚገጥማቸው በመጪው በሚያበጥረው እሳት አልፈው የሚድኑት ብቻ ናቸው። እስልምናን የመንግስት እምነት ያደረጋችሁ አገሮች፣ ህዝቦች ዕጣ ፈንታችሁን ከየአገሮቹ ዝርዝር ልታዩ ትችላላችሁ። አራት መ ቡድሂዝም፣ ኮንፊሽየስ፣ ሽንቶይዝም እና ሌሎችም ተዛማጅ እምነቶች። የዚህ እምነት አራማጆች በአብዛኛው ያሉት በቻይና፣ በቪየትናም፣ በጃፓን፣ በላኦስ፣ በታይላንድ፣ በካምቦዲያ፣ በርማ፣ በኔፓል በመሳሰሉት ሲሆን 1.8 ቢሊዮን ህዝብን ያቅፋሉ ተብሎ ይገመታል። በጥቃቅን ጉዳይ ይለያዩ እንጂ ሁሉም መሰረታቸው ቡድሃ ነው። ምልክታቸው ድራጎን ነው። ይህንንም ቻይና በኦሎምፒክ ዝግጅቱ እንደ መግቢያ አድርጋ እስከነ መቅደሱ ስታሳይ ነበር። የዲያብሎስን ምልክት ምልክቴ ብላ የያዘችው በግልጽ ለዲያብሎስ ሐውልት ያቆመች አገር ናት። የዚህ እምነት አራማጆች ፈጣሪ ብለው የሚያምኑት ዘንዶን በመሆኑ ይህ እምነት በግልጽ ዲያብሎስ የሚመለክበት ስርዓት ነው። አድገናል፣ ተመንጥቀናል የሚሉት እኒህ የቻይናና አጎራባቿ በእርግጥም በስጋ እድገት መወፈር ይታይባቸዋል። ዲያብሎስ ከምትጠፋው ባቢሎን ማዘዣ ጣቢያውን ወደ ፔኪንግ ያዞረ ይመስላል። ነገር ግን ይህ ሳይሆን የራሱን በተለያየ ጨለማ እምነት መግለጽ የሚችለው ዲያብሎስ አንዱን ከፍ አንዱን ጣል በማድረግ ዓለምን በቅናት በፍጅት አንዳንዱን እንዲያናንቅ በማድረግ የሚጠቀምበት ስትራቴጂ ነው። ስለዚህ እምነት የዲያብሎስ እምነት እንደመሆኑ መጠን የሚያርፍባቸው ሰዓት ፍጹም የሚጠርግ ከመሰረታቸው የሚያጠፋ ይሆናል።
በዚህ ምን የተጣቀፉ አገሮች ጥፋት ብርቱና ቶሎም የማይጠፋ ነው። ዝርዝሩን በየአገሮቹ ርዕስ ውስጥ ያገኙታል። አራት ሰ ሂንዱይዝም። ይህ እምነት በስፋት እንደሚታየው በህንድ ውስጥ የተንሰራፋ ከ800 ሚሊዮን ያላነሰ ህዝብ ያቀፈ እምነት ነው። ይህ እምነት የተለያዩ ስም ያላቸው ጣዖቶችን የሚያመልክ፣ እንስሶችን በተለይም ላምን እንደ አምላክ የሚያከብር እምነት ሲሆን የጥንት ፍልስጤማውያን አማሊቃውያን ያቡሳውያን ሶራውያን ያመልኩት የነበረውን ቡኤል ዘቡኤልን ዛሬም ይዘው ያሉ ናቸው። እነዚህ ህዝቦች ፍጹም በዲያብሎስ የጨለማ አገዛዝ ያሉም ናቸው። ዲያብሎስ እንደቅዱ እንደ ቻይና በሀብት ሊያበለጽጋቸው የሚደክምባቸው ናቸው። ከጎናቸው ያለው የሳውዲ አረቢያ መካ የእስልምና እምነት ማዕከል ሲሆን ዲያብሎስ በሌላ ቅርጹ የሚያዘው የጨለማ ጣቢያው ነው። እነዚህ ህዝቦች እጅግ ብዙ የእግዚአብሔርን አገልጋዮች ህዝቦች በታላቅ ፍጅት በማጥፋት የሚዘከር ታሪክ ያላቸው ናቸው። ይህ እምነት በማያሻማ መልኩ ዲያብሎስ አገዛዙን ፍጹም ያሰፈነበት ነው። በመሆኑም ይህ እምነት ከመሰረቱ እስከሚጠፋ በእሳት የሚጠረግ ይሆናል። በእነዚህ የሚወርደው እሳት ከውስጥ የሰው ዘር ይተርፋል ወይ እስከሚያስብል ይሆናል። ይህ የቁጣ ማዕበል ከዚህ የቁጣ ማዕበል የሚያመልጡ ምንኛ የተባረኩ ናቸው። እዚህ ላይ አረፍ እንበል። ከገጽ 34 ካቆምንበት ንባቡን እንቀጥላለን። የዚህ እምነት አለቃና አራማጅ አገሮች ዕጣ ፈንታ ፍጻሜ በየአገሮች ሸክም ዝርዝር ውስጥ ታገኙታላችሁ። በዚቹ ህንድ ውስጥ የኦርቶዶክስ ተዋህዶ እምነት ተከታዮች ያሉ ሲሆን ይህን መልእክት በጥንቃቄ እንዲያነቡትና እንዲይዙት ይመከራሉ። አራት ረ ኦሪየንታል ኦርቶዶክስ። በሩቅ ምስራቅ በሩሲያ፣ በቡልጋሪያ፣ በሩማንያ፣ ኢስቶኒያ፣ ላትቪያ፣ ዩክሬን፣ ጆርጂያ፣ አርሜኒያ፣ ኢስቶኒያ እና ሌሎችም በብዛት ጎልቶ የሚታይባቸው እምነት ነው። ፍጹም ተዋህዶ ኦርቶዶክስን የጨበጡ አይደሉምና በተለያየ የካቶሊክ፣ አንጀሊካን፣ ፕሮቴስታንት እምነት መሰረታቸው የተቦረቦረ በመሆኑ ጉድለታቸውን አርመው ከመምሰል ወደ መሆን እንዲመለሱ በጌታ መላሽ ቅጣት የሚጠብቃቸው ናቸው። በዓለም ላይ ያሉ የብዙ እምነት መሰል ተቋሞች ያሉ ሲሆን እነዚህም እንዲሁ በልዑል የፍርድ ሚዛን ተፈትሸው የታዩ ሲሆን ቅጣታቸውን የሚቀበሉበት ሁኔታም ተዘጋጅቶላቸዋል። ማንም ከልዑል ፍርድ ሾልኮ የሚያመልጥ ሰው ወይም ዘር የለም። የዮሐንስ ራእይ ምዕራፍ 3 ከቁጥር 1 እስከ 6 ያለውን ለንጽጽር ይመልከቱት። አራት ሰ ተዋህዶ ኦርቶዶክስ እምነትና ቤተ ክርስቲያን። የልዑልን ቃል ጠብቃ የምትጓዝ እምነት ከሕገ ልቡና ከኦሪት ሕግ ዛሬም በአዲስ ኪዳን ሁሉንም በአግባቡ ጠብቃ ሳትቀንስ ሳታጎል በታላቅ የፈተና እሳት ያለፈች እምነት ተዋህዶ ኦርቶዶክስ። የመጀመሪያይቱ ጌታ ያጸናት፣ ሐዋርያቶች የተሰውላት፣ ነቢያቶች የተፈጁላት፣ በዲያብሎስ የሺዎች ዘመናት ፈተናና የከበደ መከራ የጸናች፣ የገሃነም ደጆች ያልቻሏት የተዋህዶ ኦርቶዶክስ እምነት። እውነተኞቹ በእሳት ተፈትነው ነጥረው እየሞቱ እያለቁ ለልጆቻቸው ያሻገሯት የእምነት አንበሶች ምሽግ ተዋህዶ ኦርቶዶክስ። ድንግልን በእናትነቷ በአማላጅነቷ ፍጹም በሆነው ፍቅሯ እየጠበቀች እየተባረከችበት የዘለቀችበት የእምነት ተዋህዶ ኦርቶዶክስ ቤተክርስቲያን እምነት። የአምላኳን የስላሴዎች ምስጢር ጠንቅቃ ያወቀች ዋጋ የከፈለላትን ጌታ በአንድ ባህሪ ሶስትነቱ ፍጹም የሆነ በሶስትነቱ በማይለያይ በልዕልናው የልዑል አልዑል በቅድስና የቅዱሳን ቅዱስ በንጽህና የንጹሃን ንጹህ በግርማው ግሩማንን የሚያስፈራ በግዛቱ የገዢዎች ገዢ በሐሳቡ የጥበበኞች ጥበበኛ ስለ እርሱ ከዚህ እስከዚህ የማይባል የእግሩ መረገጫ በዚህ ራሱ በዚህ ነው የማይባል
መድረሻው እስከዚህ ነው የማይባል በሁሉ ቦታ ምሉ ሆኖ ታምራትን የሚያደርግ በሰው ሕሊና የማይዳሰስ የማይገመት መሆኑን የምታምን ጸንታም የቆመች ተዋህዶ ኦርቶዶክስ በመላው ዓለም ያሉትን የተዋህዶ ልጆች በጽናት ይቆሙ ዘንድ አርያ ሆና ለሁሉም ከጌታ የተሰጣትን ብርሃን እያበራች እየተፈጨች እየተቆላች እየነደደች በሰዓት ማዕበል ያለፈች የኢትዮጵያ ተዋህዶ ኦርቶዶክስ እምነት ዛሬ ልዑል ድካሟን አየ። በፍቅሩ ፍጹም ወደዳት። የልዑል ታማኞችን የከበሩ መላእክትን ገብርኤልን፣ ሚካኤልን፣ ሩፋኤልን፣ ፋኑኤልን፣ ኡራኤልን፣ ራጉኤልን፣ ሳቁኤልን ሁሉ ታመንባቸው ወደደቻቸው። በአማላጅነታቸው ተደግፋባቸው በፍቅራቸው ተወዳ በበረከታቸው ተሞልታ በጥበቃቸው ጸንታ የቆመች የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ታሰበች፣ ተወደደች። ትንቢተ ሕዝቅኤል ምዕራፍ 34 ከቁጥር 25 እስከ 31፣ ትንቢተ ኢሳይያስ ምዕራፍ 40 ከ9 እስከ 11 ለንጽጽርና ለግንዛቤ ከመጽሐፍ ቅዱስ 80 አሐዱ ያስተውሉ። ዓለም ሁሉ በምርኮ ተሰጣት። የወደዳት ጌታ በእሷ በኢትዮጵያ ዙፋኑን ሊያጸና ወሰነ። ማለ በበረከቱ በቸርነቱ ሁሌም ሊያረሰርሳት አጸናው። ከውስጧ የሚፈሰውን የምስጋና ጸሎት፣ ማህሌት፣ ቅዳሴ ሰዓታት እንደ መልካም ሽቱ ወደደ። የአገሬ የኢትዮጵያ ተዋህዶ ኦርቶዶክስ አርበኞች አባታችሁ መጣ እየገሰገሰ በድንግል በገብርኤል በሚካኤል ታጅቦ መጣ። ሆናችሁ ከመምሰል ርቃችሁ ተሰዳችሁ ተርባችሁ ታስራችሁ ደህይታችሁ ተነቅፋችሁ ቁጥር ስፍር በሌለው ጠላት እንደ መንግስት በቆመ ገዢ እንደ ሃይማኖት ድርጅት በቆሙ ዓለምን በሸፈኑ የዲያብሎስ እምነቶች የደረሰባችሁ የብዙ ሺህ ዘመን ሰቆቃ ዋጋ ሊከፈለው በልዑል ተወሰነ። እነሆ አፈጻጸሙም ወጣ። አባቶቻችን እንቆቻችን ደምና አጥንት ገብረው ለልዑል ታምነው በእንባቸው በደማቸው አረስርሰውት ወደ ቅፉ ቢሄዱም የታመነው ጌታ ዛሬ የሚያደርገውን የቃል ኪዳኑን ውጤት ያዩ ዘንድ በመንፈስ ይመለከቱና ስለ ድንቅ ጌትነቱ ይፈነጥዙ ዘንድ ሊያደርግ ወሰነ፣ አጸና። የኢትዮጵያ ኦርቶዶክስ ተዋህዶ ልጆች በቤተ ክርስቲያን ውስጥ ዛሬ ብዙ ተኩላ፣ ብዙ የበግ ለምድ የለበሱ ቀበሮች እንደሞሏት ይታወቃል። በመምሰል ያሉ እምነቱን በሆድ መስፈሪያ የሚለኩ የቤተ ክርስቲያን ሕግና እምነትን ያፈረሱ የአበውን የእምነት መሰረት የሚሸረሽሩ የስጋ ሰራተኞች የሆኑ ቤተ ክርስቲያን ለፖለቲካ ስራ መጠለያና መጠቀሚያ ያደረጉ በውስጥ የሞሉ ቢሆንም እነዚህ ሁሉ ተኩላና ቀበሮች የግድ ይጸዳሉ፣ ፈጽመውን በሰዓት ይበላሉ። በሀገራችን ከውስጥም ከውጭም የጠላትን ዘመቻ በመንፈሳዊ ጽናት እየመከታችሁ ያላችሁ አባቶች፣ እናቶች፣ ወጣቶች ጽኑ፣ በርቱ። ሰዓቱ አልቆ እነሆ የፍጻሜ ውሳኔ አፈጻጸሙ ወጣ። በ2001 የጥምቀት በዓል በኢትዮጵያ ኦርቶዶክስ ቤተክርስቲያን ጽናትና ምንነትን ሁሉም እየተመለከተ ይመስለኛል። በዕለቱ በሕዝቡ ፍቅር ጌታ ተደስቶበታል። እንደ እሳት ይፋጅ የነበረውን ፀሐይ በደመና ተክቷል። ከበዓሉም በኋላ ዝናቡን አርከፍክፏል። በዚህ ሁሉም በመሆን የሚጓዝ የተዋህዶ ልጅ በሙሉ አይዟችሁ፣ የጠላትን ፉከራ ነገ ዋጋ እስከል ስለሚከፍሉበት አትጨነቁ። የልዑል ባሪያ ለምሕረት ለጥፋቱ እሰፍርለታለሁ። ብርቱ አበጣሪው ሰዓት ሊፈስ ታዟል። ስለ ዝርዝር ክንዋኔው ስለ ኢትዮጵያ በተጻፈው ርዕስ በማስተዋል ያንብቡ። ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 3 እስከ 11፣ ትንቢተ ኢሳይያስ ምዕራፍ 12ን በሙሉ ለንጽጽርና ለግንዛቤ ያንብቡ። 5 አህጉሮች። ይህ ርዕስ ክፍለ አህጉሮችን በጥቅሉና አጠር ባለ መልኩ የምናይበት ሲሆን በዝርዝር የአገሮች ምንነት ላይ ሁሉም ይገለጻል። 5 ሀ ሰሜን አሜሪካ። ይህ አህጉር በስተምዕራብ ሰሜን አትላንቲክ የሚገኝ ሲሆን የአሜሪካ፣ ባቢሎን፣ ካናዳ፣
ሜክሲኮ የሚገኙበት አህጉር ነው። የምንዝርና የግድያ የዘረፋ የጥፋት ሁሉ ምንጯ አሜሪካ በዚህ ትገኛለች። ሁለቱ ካናዳና ሜክሲኮ አንደኛው በደቡብ አንዱ በሰሜን ለአሜሪካ በር ጠባቂ መስለው የቆሙ ሀገሮች ናቸው። ከአውሮፓ የተሰደዱ ነጮች የአገሬው ተወላጆችን ወደ እንደ ሬድ ኢንዲያንስ እና ማያስን የመሳሰሉትን በማጥፋት ለረጅም ጊዜ በስተደቡብ በደቡብ እንግሊዝ በስተሰሜን ፈረንሳይ ጦር ልከው ሲፈጁ ኖረው ካናዳና ኩቤክን ፈረንሳይ ስትይዝ አሜሪካንን እንግሊዝ ይዛለች። ከአሜሪካ በስተደቡብ ያለችውን ሜክሲኮ ደግሞ ስፔን ይዛለች። ከረጅም ቅኝ አገዛዝ በኋላ ነጻ ወጡ ቢባልም ተወላጆቹን አጥፍተው ፈረንሳውያን በካናዳ እንግሊዛውያን አይሪሾች አሜሪካንን የራሳቸው አደረጉ። ከፈረንሳይና እንግሊዝም ወጥተው የዛሬ 200 ዓመት ጀምሮ መንግስት መስርተው ሲኖሩ እንግሊዞች በተለይ ወደ ምዕራብ አፍሪካ በመዝመት ጥቁሮቹን እንደ ከብት ነርተው ለትንባሆ እርሻቸው በባርነት ተጠቅመውባቸዋል። አሜሪካ የሰፈሩት ጥቁሮች በሙሉ ከአፍሪካ ሄዱ የተጋዙ ናቸው። የዛሬ 200 ዓመት ጀምሮ እንደ አገር የበቀለው የምንዝርና ኢንዱስትሪ ምንጩና መነሻው አውሮፓ ቢሆንም እጅግ ሰፍቶና ደርጅቶ ዓለምን ያጥለቀለቀው ከአሜሪካ በመነሳት ነው። እጣ ፈንታቸውም ባለ ሰባት ቀንዳሟን ባቢሎን እጣ ነው። አምስት ለላቲን አሜሪካ። በዚህ አህጉር እንደ ብራዚል፣ አርጀንቲና፣ ቬንዙዌላ፣ ቺሊ፣ ኮሎምቢያ፣ ኤኳዶር፣ ቦሊቪያ፣ ጓቲማላ፣ ኮስታሪካ፣ ኒካራጓ፣ ኩባ፣ ፓራጓይ፣ ኡራጓይ፣ ጎያና፣ ኤልሳልቫዶር፣ ሆንዱራስ፣ ቤሌዝ፣ ጃማይካ፣ ሃይቲ፣ ባሃማስ፣ ሱማትራ፣ ፍሬንች ጉያና፣ ትሪኒዳድ እና ቶቤጎ የሚገኙ ሲሆን እነዚህ በስፔን እና ፖርቹጋል ቅኝ ስር የነበሩ አገሮች ሲሆኑ ቋንቋቸው ስፓኒሽ ነው። ግሪናዳ፣ ሴንት ቪንስ፣ ባርባዶስ፣ ማርቲን ፈረንሳይ፣ ጋድላፕ ፈረንሳይ፣ ሴንት ኪትስ ኔቪስ፣ አትስ ኔቪስ፣ አንቲጉዋ እና ባራባዶ፣ አንጉሊያ እንግሊዝ፣ ቪርጂን አይላንድ እንግሊዝ። እነዚህ ደግሞ ጥቃቅን ደሴቶች ሲሆኑ ከደቡብ አሜሪካ በስተሰሜን ምስራቅ ያሉ በፈረንሳይና በእንግሊዝ ተጽዕኖ ስር ያሉ ናቸው። እነዚህ ሀገሮች በአብዛኛው ስነ ልቡናቸው ተመሳሳይ ነው። በተፈጥሮ ሀብት የበለጸጉ ዝናባማ ናቸው። የህዝብ ቁጥር በምድር ከ200 ሚሊዮን አያንስም ይባላል። በውስጣቸው ካቶሊክ በከፍተኛ ቁጥር የተንሰራፋበት ሲሆን በሁለተኛ ደረጃ ፕሮቴስታንት፣ ቀጥሎም እስላም ሲኖር የተዋህዶ ኦርቶዶክስ እምነት ተከታይ በግለሰብ ሆነ እንደ ቤተክርስቲያን የቆመበት ስፍራ የለም። ጃማይካ በራስ ተፈሪያን መሰረት አስጨባጭነት ለኢትዮጵያ ፍቅር አላቸው። የተዋህዶ እምነት ተከታይ ግን አይደሉም። በዚህ አህጉር ምንዝርና ስሩን እየሰደደ ነው። ባህላቸውም ድርጊታቸውም ሁሉ ዘፈናቸውም ሁሉ ምንዝርናን የሚያስፋፋ ነው። በእጽ ተጠቃሚነታቸውና አምራችነት ይታወቁ ናቸው። ይህ ክልል በሌላው ህዝብ ላይ ያሳደረው አገዛዝ ጭቆና ባይኖርም ከፈጣሪ ህግ ወጥቶ በዲያብሎስ ህግ የሚመራ ነው። በመሆኑም እንደ ግለሰብ እንደ አገር ብርቱ ቅጣት የሚፈስበት ነው። የየአገሮቹም ሸክም በየአገሮቹ ዝርዝር ውስጥ ታገኙታላችሁ። አምስት ሀ መካከለኛው ምስራቅ። ይህ አህጉር የሰው ጥፋት በርትቶ የሚታይበት ነው። በዚህ ክልል እነ ሳውዲ አረቢያ፣ ሶሪያ፣ ኢራቅ፣ የመን፣ እስራኤል፣ ሊባኖስ፣ ቱርክ፣ ኦማን፣ ኳታር፣ ኤሚሬትስ፣ ኩዌት፣ ዱባይ፣ ባህሬን ይገኛሉ። በእነዚህ አገሮች መካከል የተወሳሰበ ግንኙነት ይታያል። በዚህ ክልል ጁዴይዝም በእስራኤል እስልምና በሌሎች የሚታመንና የሚኖርበት ሲሆን አገሮቹ በተለያየ ተጽዕኖ ስር ናቸው። እስልምና ሁለት ገጽታ አለው። አንዱ ሺያት ሲሆን ሁለተኛው ሱኒ የሚባልና የማይጣጣሙ ናቸው። ሁለቱም ደግሞ የጋራ ጠላታቸው የአይሁድ እስራኤል እምነትና እስራኤል ናት። በዚህ ክልል ትልቅ የግጭት መንስኤ የፍልስጤም ህዝብ ነው። የኢኮኖሚ መሰረታቸው የነዳጅ ሀብት ነው። ሁሉም ሲደመሩ ወደ 100 ሚሊዮን የሚጠጋ ህዝብ ይሆናሉ። ሰባቱ የሱኒ ዝርያዎች የሚበዙባቸው አገሮች ሳውዲ አረቢያ፣ ባህሬን፣ ኦማን፣ ኤምሬትስ፣ ኳታር፣ ኩዌት፣ ዱባይ ሲሆኑ እነዚህ በአንድ የቆሙ በነዳጅ ከፍተኛ ሀብት የሰበሰቡ ናቸው። ኢራቅ ሱኒና ሺያት የሚፋጁበት ሲሆን ኢራን በኤሽያ ቀጠና ብትሆንም ሺያይቶችን የምትደግፍ ናት። ሶሪያም እንዲሁ የሱኒና የሺያይቶች ስብስብ ናት። ሊባኖስ ማሮናይት ክርስቲያኖችን፣ ሺያይቶችንም ሱኒንም የያዘች ናት። በዚህ ክልል የአሜሪካ፣ የአውሮፓ ደጋፊዎች፣ የራሻ ደጋፊዎች፣ የኢራን ደጋፊዎች፣ የአክራሪ ደጋፊዎች ያሉበት ሲሆን ከባድ ውድመት እየተካሄደ ያለበትም ነው።
በዚህ ክልል ነው እስልምና መሰረቱንና ዙፋኑን ያደረጀበት። ይህ ክልል ፍጹም ማንም ከሚገምተው በላይ በታላቅ እግዚአብሔር ቁጣና ሰዓት የሚጠረግ ነው። በዚህ ክልል የሚቀር ሊኖር ጥቂት ሰውና የሲሚንቶ ክምር ብቻ ነው። የሁሉም ሸክም በየአገሮች ዝርዝር ውስጥ ተካቷል። 5 አውሮፓ ኢሳይያስ ምዕራፍ 47 ከቁጥር 1 እስከ 15 ኤርሚያስ ምዕራፍ 50 ከቁጥር 24 እስከ 32 ለንጽጽር ይመልከቱ። የክልል የአህጉሮች ምርት ነው ማለት ይቻላል። በዚህ ክልል የታቀፉ አገሮች እንግሊዝ፣ ፈረንሳይ፣ ስፔን፣ ፖርቱጋል፣ ጀርመን፣ ጣሊያን፣ ዴንማርክ፣ ግሪክ፣ አልባኒያ፣ አውስትሪያ፣ ፖላንድ፣ ሃንጋሪ፣ ሩማኒያ፣ ዩጎዝላቪያ፣ ቼክ፣ ክሮሺያ፣ ቡልጋሪያ፣ ሆላንድ፣ ኢስቶኒያ፣ ላትቪያ፣ ሊቱዌኒያ፣ ቤላሩስ ወዘተ ናቸው። አውሮፓ በተለይም እንግሊዝ፣ ፈረንሳይ፣ ስፔን፣ ፖርቱጋል፣ ቤልጅየም፣ ጀርመን፣ ጣሊያን እነዚህ ለአውሮፓ ምንነት በጋራ የሚጥሩ ናቸው። አውሮፓ የክህደት የፍልስፍና የሳይንስ ግኝቶች የተፈጠረበትም ነው። ክህደት በነ ካርል ማርክስ እምነትን በፍልስፍናው የሚጻረር ቻርልስ ዳርዊንን የተለያዩ የሳይንስ ግኝቶች ከዚህ ክልል የመነጩ ናቸው። ይህ ክልል ዓለምን በቅኝ ለመግዛት የወጡ ከሰባት ያላነሱ አገሮች ያለበት ነው። በአንድ ዘመን ዓለምን በሙሉ ገዝተዋል ማለት ይቻላል። የተዋህዶ ኦርቶዶክስ እምነትን በመጻረር የታወቁ ካቶሊኮች፣ አንጀሊካን፣ ፕሮቴስታንት ከዚሁ የመነጩ ናቸው። ዛሬም ዓለምን የኢኮኖሚና የፖለቲካ ተገዥ ያደረጉ አሜሪካና አውሮፓ ናቸው። የዲሞክራሲ ፍልስፍናን የተቀበሉና አስገዳጆችም ናቸው። እነሱ የማይወነጀሉበት ሌሎችን የሚወነጀሉበት ለፍርድ የሚያቆሙበት እንደ ዘሄግ ያለ ፍርድ ቤት ያላቸው ናቸው። ማሰሪያ የሚያደራጁ ናቸው። የአውሮፓ ህብረት የሚባል ድርጅትና ኔቶ የሚባል የጦር ድርጅት ከባቢሎን ጋር ወይም ከአሜሪካ ጋር በጋራ አቁመው ሌላውን የሚቀጠቅጡ ናቸው። የተባበሩት መንግስታት ለነዚሁ ለአውሮፓና አሜሪካ ውሳኔ የሚገዛ ድርጅት ነው። ድሃን አገሮች እንዲገዙ እንዲነዱ የሚያደርግ መሳሪያ ነው። የነሱም ምጽዋት በልማት ስም የሚያድል ነው። እነዚህ በባቢሎንና አውሮፓ IMF የዓለም ባንክ አቋቁመው ሁሉም በእነሱ የገንዘብ ህግ የሚገዛ ነው። አበዳሪም መጽዋችም ነፋጊም ናቸው። የምዝርና ኢንዱስትሪ፣ የክህደት ጣቢያ፣ የትቢት መመንጫ፣ የፍልስፍና እምብርት፣ በሳይንስና እውቀት የሚመኩም ናቸው። በዚህ በአውሮፓ ነው የጥንቆላው የኮከብ ቆጠራው መሰረት ያለው። የአውሮፓ ልጆች ናቸው በአሜሪካም የሰፈሩት። በጥቅሉ እነዚህ ከ400 ሚሊዮን የማያንሱ ህዝቦች ከነ መሪዎቻቸው ከነ ድርጅታቸው በታላቅ የእሳት መጥረጊያ የሚጠረጉ ናቸው። አገራቸው ሰው የሚከስምበት፣ አውሬ የሚፈነጭበት፣ አይጥ የሚረባበት ይሆናል። የእያንዳንዱ አገር ሸክምና ቅጣቱ በየአገሩ ዝርዝር ይገለጻል። 5 ስካንዲኔቪያ፣ ስዊድን፣ ኖርዌይ፣ ፊንላንድ፣ በቅርበት ግሪንላንድ፣ አይስላንድ የሚገኙበት ነው። እነዚህም ከአውሮፓ የማይለዩ በእነሱ መስፈሪያ የሚሰፈሩ ናቸው። 5 ኤሽያ፣ ይህ ክልል ሰፊ የየብስ ክልል ብዙ ህዝብ ያለበት ነው። በዚህ ውስጥ የሚገኙ አገሮች ራሻ፣ አፍጋኒስታን፣ ህንድ፣ ፓኪስታን፣ ቱርክሚስታን፣ ኢራን፣ ካዛኪስታን፣ ኡዝቤኪስታን፣ ኪርጊስታን፣ ታጂኪስታን፣ ማይማር ወይም በርማ፣ ታይላንድ፣ ካምቦዲያ፣ ቪየትናም፣ ቻይና፣ ማሌዥያ፣ ኢንዶኔዥያ፣ ፊሊፒንስ፣ ላኦስ፣ ሆንግ ኮንግ፣ ታይዋን፣ ሰሜን ኮሪያ፣ ደቡብ ኮሪያ፣ ጃፓን፣ ሞንጎሊያ፣ ሲንጋፖር፣ ኔፓል፣ ስሪላንካ፣ አርሜኒያ ይገኛሉ። ይህ ክልል ግማሽ የዓለምን ህዝብ ይዟል ተብሎ ይገመታል። ወደ 3 ቢሊዮን የሚጠጋ ህዝብም ይኖርበታል። በአብዛኛው ጣዖት አምላኪ ነው። ብዙ የእስልምና ተከታይ አክራሪም በዚሁ ክልል ይገኛል። ኢንዶኔዥያ፣ አፍጋኒስታን፣ በህንድ ወደ 200 ሚሊዮን የሚጠጋ ሙስሊም ያለ ሲሆን እነ ኢራን የከረረ እስልምናን በመንግስትነት ያራምዳሉ። በዚህ ክልል ከመቶ ሚሊዮን የማያንስ በራሻ የሚገኝ የኦርቶዶክስ አማኝ አለ። ካቶሊክም በስፋት እንዲሁ አለ። በዚህ ክልል ስፋት ያለው እምነት አልባም አለ። በጥቅሉ እጅግ የተወሳሰበ ባህል፣ እምነት፣ የፖለቲካ ነጸብራቅ የያዘ ነው። በየአገሮቹ ዝርዝር ውስጥ በጥልቅ ለማየት ይሞክሩ። 5 አፍሪካ። አፍሪካ በአብዛኛው በድህነቱ የሚታወቅ ከ700 ሚሊዮን ያላነሰ ህዝብ ያቀፈ መሆኑ ይገመታል። ይህ አህጉር የተመሳቀለ በፍጹም ለህዝብ የማይመች አስተዳደር የሸፈነው ነው።
የአሜሪካ የአውሮፓ የኤሽያ የሁሉም ዘርፍ ተጽዕኖ ያለበት ሲሆን እንግሊዝ፣ ፈረንሳይ፣ ቤልጅየም፣ ጣሊያን፣ ጀርመን፣ ፖርቹጋል፣ ስፔን ተቀራምተው የገዙት የተቀጠቀጡት የዘረፉት ክልል ነው። ኢትዮጵያ፣ ግብጽ፣ ሱዳን፣ አልጄሪያ፣ ሊቢያ፣ ሞሮኮ፣ ቱኒዚያ፣ ሶማሊያ፣ ሞሪታንያ፣ ማሊ፣ ኒጀር፣ ቻድ፣ ማዕከላዊ አፍሪካ፣ ካሜሩን፣ ሴኔጋል፣ ጋምቢያ፣ ጊኒቢሳው፣ ሴራሊዮን፣ ላይቤሪያ፣ የአይቮሪ ኮስት፣ ጋና፣ ቤኒን፣ ናይጄሪያ፣ ጋቦን፣ አንጎላ፣ ኢኳቶሪያል ጊኒ፣ ዛምቢያ፣ ናሚቢያ፣ ቦትስዋና፣ ደቡብ አፍሪካ፣ ሌሴቶ፣ ስዊዚላንድ፣ ማዳጋስካር፣ ማላዊ፣ ታንዛኒያ፣ ኬንያ፣ ኡጋንዳ፣ ብሩንዲ፣ ሩዋንዳ የሚገኙበት ነው። ከላይ የተጠቀሱት ቅኝ ገዢዎች በመላው ዓለም ዘምተው በፈጠሩት የቅኝ አገዛዝ አገሮችን ለቀው ወደ ስውር አገዛዝ ሲያዛውሩ የአፍሪካውያን ድንበራቸውን የወሰኑት እንዲሁ የአውሮፓ ዘራፊዎች ናቸው። አፍሪካ የሁሉም እምነት መናኸሪያ ነው። አፍሪካ የአውሮፓና አሜሪካ ኤሽያ የፖለቲካ ተጽዕኖ በፍጹም ጉልበቱ ያረፈበትም ነው። ይህንን ክልል ለየት የሚያደርገው በዓለም ጥርስ ውስጥ ገብታ ስትገፋ የኖረች ዛሬም ለዓለም አስደንጋጭ ክስተት የመነጨባት አገር የኢትዮጵያ መኖሯ ነው። የዚህም ክልል አገሮች ዕጣ ፈንታ በየአገሮቹ ዝርዝር ውስጥ ይመልከቱ። 5 ሸ አውስትራሊያ። ይህ ክልል አንድ የገዘፈ ሀገር ነው። ጥቂት ደሴቶችን የያዘ ነው። እነሱም አውስትራሊያ፣ ኒውዚላንድ፣ ፓፓዎ ጊኒያ፣ ፊጂ ናቸው። ይህ ክልል እንግሊዞች በቅኝ የያዙት ሲሆን የመሰረቱት ሰዎች አቦርጂኖች ፍጹም አጥፍተው አገልጋያቸው አድርገው ወርሰው የገነቡት ዛሬም በነጮች ስር ያሉ ናቸው። አውስትራሊያን ሁለተኛዋ እንግሊዝ ብንላት ይቀላል። የነዚህን ምጣ በዝርዝራቸው ያገኙታል። የየአገሮች ዝርዝር ዕጣ ፈንታ በዚህ ዝርዝር ውስጥ አንዳንድ አገሮችን ወይም ከዚያ በላይ በጥምር ዕጣቸው የሚገለጽ ሲሆን ይህ የሚሆነው የአገሮች የፖለቲካ፣ የእምነት፣ የህዝብ መቀራረብና መመሳሰል፣ የጉርብትናና የዝውውር ጥልቀት ከታየ በኋላ ነው። የሚገለጸው ዕጣ ፈንታቸው፣ ሸክማቸው በድምር የተገለጹትን ሀገሮች እንደ አንድ ተፈጻሚ የሚሆንባቸው መሆኑን የሚያረጋግጥ ነው። ኤርሚያስ 51 ምዕራፍ 51 ከቁጥር 1 እስከ 58 ኤርሚያስ ምዕራፍ 50 ከቁጥር 24 እስከ 32 ያለውን ለንጽጽር ለማገናዘቢያ ከ80 ያህዱ መጽሐፍ ቅዱስ ይመልከቱ። 6 ሀ አሜሪካ፣ ባቢሎን እንዲሁም ካናዳ። በዚህ ርዕስ 52 ግዛቶችን ያቀፈችውን አሜሪካንና ዕጣ ፈንታዋን እንመለከታለን። አሜሪካንን የማያውቅ በምድራችን ላይ የለም። የተማረውም ያልተማረውም ያውቃታል። የብዙዎች ህልም አሜሪካ መሄድ ነው። አሜሪካ እንደ ገነት የምትታይ ናት። እዚህ ላይ የዮሐንስ ራእይ ምዕራፍ 18ን በሙሉ አንብቡና ስለ አሜሪካ ስለ ባቢሎን ያለውን ዕጣ ፈንታዋን በደንብ ይገልጽላችኋልና እዩት። እርጉዞች ልጅ ለመውለድ ወደዚያ ያቀናሉ። የሚወልዱት ህፃን ዜግነትን እንዲያገኝ ዲቪ ይሞላሉ። አሜሪካ ለመግባትና ለመበልጸግ ሁሉም አሜሪካ በመሄድ ይገኛል ባይ ነው። መላው ዓለም ከአሜሪካ ጋር የተያዘ ንግድ፣ አስተዳደር፣ የባህል ጥምረት አለ ያላደረገ የለም። አሜሪካ የሁሉም አገሮች ዕጣ ፈንታ ወሳኝ ናት። የሚመቻትን መንግስት አቆማለች፣ የጠላችውን ትጥላለች፣ የተገዳደራትን በወታደራዊ ጡንቻዋ ትቀጠቅጣለች። አሜሪካ የማትገባበት የአገሮች ጉዳይ የለም። ሁሉም ከሷ የሚመነጨውን ዲሞክራሲ የሚባል ኪኒን የሚውጡ ናቸው። ከሷ የሚፈሰው መመሪያ፣ ትእዛዝ ሁሉም መንግስታቶች የሚፈጽሙት ነው። አሜሪካ ያልታወጀ አምላክ ናት። ባቢሎን የሰውን ዘር በሙሉ ታይቶም ተሰምቶም ወደማይታወቅ ምንዝርናና ኢንዱስትሪ የከተተች ናት። ባቢሎን አሜሪካ የምንዝርና የዘረፋ የዘረኝነት የጭፍጨፋ መሐንዲስና ቀያሽ ናት። አሜሪካ የዓለምን ሁለት ሶስተኛ ሀብት የሰበሰበች ናት። እያንዳንዱ ግዛቶቿ ቢያንስ የአንድ መለስተኛ የአውሮፓን ሀገር ኢኮኖሚ የጨበጡ ናቸው። አሜሪካ ከሷ ተከትለው በሀብታቸው የቆሙትን የደረጁትን እነ ጃፓንን፣ ጀርመንን፣ እንግሊዝን፣ ካናዳን የመሳሰሉትን በስሮ ያደረገች ናት። ዓለም በሙሉ የአሜሪካ አገልጋይ ነው። በድህነት ያሉ አገሮች ከአሜሪካ በተጨማሪ የእሷን ሹሞች የአውሮፓን አገሮችንም የመታዘዝና የመገዛት ግዴታ ያለባቸው ናቸው።
በሁለት ጌቶች የሚገዙም ናቸው። ከዚያም በላይ በቻይና፣ በራሻ፣ በህንድ ተጽዕኖ ስር ወደቁም ናቸው። ዓለም በሙሉ አሜሪካንን እንዳባቱ እንደፈጣሪው ያያል። ዲያብሎስ ትልቅ ማዘዣ ጣቢያውን ያደረገው በአሜሪካ ነው። ቀጥሎም በአውሮፓ፣ በኤሽያ፣ በመካከለኛው ምስራቅ እንዲሁ የጽፈት ቤቱን አደራጅቷል። ከዚያ በኋላ ለሁሉም እንደ አቅሙ የሚመጥን ማዘዣ ጣቢያ አቋቁሞ ያዛቸዋል፣ ይገዛቸዋል። አሜሪካ የምንዝርና ኢንዱስትሪ ምንጭ፣ የሀብት ምንጭ፣ የጥንቆላ የመተት አፍላቂ አሜሪካ፣ የመንግስታዊ ዘረፋ መሐንዲስ አሜሪካ፣ ጨፍጫፊ አሜሪካ፣ የዘረኞች ምሽግ አሜሪካ፣ የጨለማ ተግባር ሁሉ ማመንጫ ናት። ትንቢተ ኢሳይያስ ምዕራፍ 34 ከቁጥር 1 እስከ 15 ለንጽጽር ይመልከቱ። አሜሪካ የተባበሩት መንግስታት ዋና ጽፈት ቤት ማዕከል ናት። ጽፈት ቤቱ ከፍተኛ በጀቱ ከሷ የሚፈስለት የተቀረው በአውሮፓ የሚጨመርለት ነው። በሌላ አባባል የአሜሪካ ጠበቃና ጉዳይ ፈጻሚ ነው። አሁን ዓለም በአሜሪካ፣ በራሻ፣ በእንግሊዝ፣ በቻይና፣ በፈረንሳይ በዋናነት በጨበጡት ኒውክሌር፣ ኬሚካል፣ ኒውትሮን የጦር መሳሪያዎች የጥፋት ጠርዝ ላይ ያሉ ናቸው። ኔቶ የአሜሪካ አንዱ ክንድ ሲሆን እንዲሁም ሌላው ሲያቶ የአሜሪካ ክንድ ነው። በአጠቃላይ አሜሪካ በጨረሩ፣ በሳተላይቱ፣ የጦር መሳሪያ፣ በጦር መርከቡ፣ በጀቱ፣ በቦምቡ፣ በገንዘቡ፣ በሁሉም ቀዳሚ አዛዥ ናት። አሜሪካ የተለያዩ እምነቶች ያሉባት ናት። በዋናነት ፕሮቴስታንት፣ ካቶሊክ፣ እስላም፣ ከሃዲ፣ ሁሉም በዓለም ያሉ እምነቶች የሰፈሩባትም ናት። አሜሪካ የሰው ዘር በምድር ላይ ሲኦልን የሚለማመድባት፣ የዲያብሎስን አገዛዝ አካሄድና የጥፋት ፍጻሜውን የሚያዩባት ናት። አሜሪካ በጥበቧ የተመካች፣ በሳይንስ የቁስ ውጤቷ የታበየች፣ በግልጽና በማያሻማ አቋም የልዑልን ሕግ አፈርሳ ከሌላውም ዓለም ጠርጋ በየትኛውም የዓለም ክልል የዲያብሎስን ሕግ ተክታ ለተካችም የጨለማ ሕግ ቆማ እየተዋጋች ያለች ናት። የፈጣሪ ልጆች ከምድር ገጽ ለማጥፋት የተቃረበችም ናት። ውጤቱም በግልባጭ ሆኖ ባይቀርም ትንቢተ ኢሳይያስ ምዕራፍ 47ን በሙሉ ያንብቡ። ለዚህም በ1998 ዳር 7 በተጻፈ መልእክት ከፈጣሪ ጣፋንቷ ምን እንደሚሆን ተነገራት። ከሶስት ዓመት በኋላ 27/9/2000 የመጨረሻው ማስጠንቀቂያ ፍርድ ተገለጸ። ጣፋንቷ ሁሉ በግልጽ ተነገራት። ይህች አገር የትዕቢት ሁሉ ምንጭ በመሆኗ መልእክቶቹን ከእብድ ቃልና ንግግር አብልጣ አላየችውም። እኔንም መልእክት አድራሹንም እንደ ከንቱት ቅዠታም ቆጥራለች። ከሷ የተፈጠሩት የተጠፈጠፉት አውሮፓ፣ ኤስያ፣ አሜሪካ፣ አፍሪካ የኔው አገር መሪም ተሳለቁ። ይሁንና ቆይታቸው ሶስት ወር ብቻ ሄደ እንጂ በሳቁበት ልክ የአባታቸው የአሜሪካ ሀብት የገንዘብ ክምር በቀውስ ሲታመስ እንደ ሰም ሲቀልጥ ሳቅ ቆመና ሐዘን ሆነ። እቅድ፣ የአስቸኳይ ስብሰባ፣ የመፍትሄ ብዛት ተደረደረ። ሁሉም ተባለ። ራስን ደግፎ ምን ይሻላል ማለት ተጀመረ። እብዱ እኔ፣ እብድነቴ ለእናንተ፣ ባለ አእምሮነቴ ህሊና ለሰጠኝ ለእግዚአብሔር፣ ባሪያነቴ ለፈጠረኝ አምላክ ነው። ዛሬ ደግሞ ምጥህ ጀመረ። ገና መቼ የዘለቀ ባቢሎን አሜሪካ፣ አምላክህ አምላክነቷ፣ ጥበቧ፣ ብልሃቷ፣ ምሽግነቷ፣ የሀብታችሁ ምንጭነቷ እነሆ በከባድ እሳት ይበጠራል። አምላካችሁ ናትና ከናቃችሁት ጌታ ፍርድ የቁጣ እሳት አታመልጡ። እናንተም ሞክሩ፣ ስታመልጡ ልናይ ነው። በሁለቱም መልእክቶች እንደተጠቀሰው እስትንፋስ የለም። እቅድ ደርድሩ፣ መላ አደራጁ። የዲያብሎስ ልጆች መቼም ቢሆን ምላሳችሁ አይሞትም። አባታችሁ ዲያብሎስ ባሳደጋችሁ መንገድ በጨለማው እየተደናበራችሁ ወደ መጨረሻው ሞታችሁ ትዘልቃላችሁ እንጂ መመለስ የለም። ከውስጧ የሚወጡ ሰዎች በሳቱ ሲጤሱና እሳቱ ሲነድ ለዓለም ሁሉ ይታያል፣ ለታመኑ ወዳጆቿም ይተርፋል። ከውስጥ የሚወጡ ሰዎች ቢኖሩም ለረጅም ጊዜ ፍርሃትና ድንጋጤው ጥላ አይረቃቸውም። ለጥፋት ያሰናዳቸው መሳሪያ ሁሉ የትም ታኑሮ የት ወዳጅ ከምትላቸው ጋር አብሮ ይጠፋል፣ ምልክቱም አይገኝም። የሰው ዘር ለመግዣ እምቢ ቢል ለመጨፍጨፊያ ያዘጋጃችሁት ኒውክሌር፣ ኬሚካል፣ ባዮሎጂካል መሳሪያ፣ ጀት፣ መርከብ፣ ሳተላይት፣ መርዝ፣ ሁሉም ከናዛዦቹ፣ ከናድራጊዎቹ፣ ከወሳኞቹ ጋር አብሮ ይጠፋል። በዚች በባቢሎን ሀገር የበቀለ ማንኛውም የኃጢአት ማጎልመሻ ማራመጃ፣ የዲያብሎስ መጠቀሚያ በሙሉ ይጠፋል።
በውስጡ ያሉ ሶዶማውያን አመንዛሪዎች ነፍሰ ገዳዮች በሀብታቸው በእውቀታቸው የሚጨማለቁ ሁሉ የፈጣሪን ሕግ የናቁ ሁሉ የእምነት መሪም ተመሪም ነን የሚሉና እውነትን የናቁ ካቶሊክ፣ ሙስሊም፣ ፕሮቴስታንት፣ ቡዲስት፣ ኮሚኒስት፣ ሌሎችም የጦር መሪ ነን፣ የጸጥታ ኃላፊ ነን፣ የምክር ቤት አባል ነን፣ ሴናተር ነን፣ አገረ ገዢ ነን፣ ባለኩባንያ ነን፣ ሊቅ ነን የሚሉ ሁሉ በውስጡ የበቀሉ እሬቶች ሁሉ ይጠረጋሉ፣ ይጠፋሉ። ምድሪቱ ከተሸከመቻቸው ሁሉ አውሬዎች ትጸዳለች፣ ትላቀቃለች። ባቢሎን ለሰው ዘር የደገሰች ሁሉ ለራሷ የምትጋተው ይሆናል። ቁጣው ሲፈስ ማን ያመልጣል? ማንም አያመልጥም። እሳቱ ሳይፈትሸው የሚያመልጥ የለም። በግንባሩ ምልክት ያለው ይድናል፣ ከሌለም የለም። ኢሳይያስ ምዕራፍ 24 ከቁጥር 1 እስከ 13 ያለውን ይመልከቱ። በቁጥር 2 መልእክት እንደተጠቀሰው የሚድኑ ተለይተዋል፣ የሚጠፉም እንዲሁ። እንደ ግለሰብ፣ እንደ ቡድን፣ እንደ ተደራጀ አመራር ቢሆን ከዚህ ከባቢሎን እንዴት ድናለሁ የሚል ከሚድኑት የሆነ ልዑል ያሰበው ካለ ደግሞም ስላለ ይህንን ማድረግ ይችላል። ሀ መዳኛው ኢትዮጵያ ሀገሬ ናት። አዳኙም በኢትዮጵያ አገልጋዮቹን በዙፋኑ የሚያነግሰው የሰራዊት ጌታ እግዚአብሔር ነው። ለ እምነቱም የኢትዮጵያ ተዋህዶ ኦርቶዶክስ እምነት ነው። አመሮሃ በዚች በባቢሎን የተሰናዱ መጠለያዎች አሉ። እነሱም የተሰደዱ ኢትዮጵያውያን ዜግነታቸውን እምነታቸውን ያልጣሉ ኢትዮጵያውያን የኢትዮጵያ ኦርቶዶክስ ተዋህዶ አገልጋዮች ያዘጋጁት የመድኃኔዓለም፣ የእመቤታችን፣ የገብርኤል፣ የሚካኤል ታቦታት ያረፉበት ቤተክርስቲያን ስላለ በዚያ ሄዶ እጅን ሰጥቶ ተዋህዶ እምነትን መቀበል ይቻላል። ከዚህ በኢትዮጵያ ለሚቆመው የልዑል መንፈሳዊና ስጋዊ አመራር ራስን ማስገዛትና በተዘረጋ የመገናኛ መንገድ መጠቀምና ትእዛዝ ማክበር የመዳኛ መንገድ ነው። በዚያ የሚገኙ የተዋህዶ ልጆች፣ የድንግል ልጆች በትጋት ለሚመለሱ እጅ ለሚሰጡ ማገልገል፣ መርዳት፣ ከዚህ የሚፈሰውን መንፈሳዊና ስጋዊ አመራር ተግባራዊ ማድረግ ግዴታቸው ነው። ማንም ኢትዮጵያ ለምህረት የታሰበና የዳነ ሁሉ ለሚድኑ ልዑል ለመለሳቸው በትህትና ማገልገል፣ ማጽናናት፣ እውነቱን ማስጨበጥ፣ የልዑልን ቅን ፍርድ ማሳወቅ፣ ለምን ይህ ቅን ፍርድ እንደተፈረደባቸው ሁሉንም በግልጽና ያለ ሽንገላ ማስረዳት ከፈጣሪ የታዘዘ ግዴታ ነው። የኢትዮጵያዊነትን ባህል፣ ጨዋነትን፣ ትህትናን፣ ሰውን መውደድን፣ ከውሸት መራቅን፣ ከምንዝርና ከክፋት ርቆ የልዑልን ትእዛዝ ጠብቆ በሁሉም ፊት የሚበራ ብርሃን ሆኖ ማገልገል ይገባል። ከሚያበጥረው እሳት ለመውጣት ሰዎች እንደ ጎርፍ ይመጣሉና አገልጋዮች ሊያደርጉት የሚገባውን ሁሉ ከፈጣሪ ጋር በጸሎት በመነጋገር መርዳት ማስረዳት ይገባል። ከኢትዮጵያ ሀገራችሁ የሚፈሰውን ዝርዝር መንፈሳዊና ስጋዊ መመሪያ ለአገልግሎትም የተመደቡትን ከዚህ በመነሳት የሚመጡትን በፈጣሪ ፍቅር መቀበልና ጸንቶ ማገልገል መታዘዝ ግዴታ መሆኑን አብሬ አሳውቃችኋለሁ። ትንቢተ አሞጽ ምዕራፍ 9 ከቁጥር 6 ከ7 ለንጽጽር ይመልከቱ። ስለ ግንኙነት መስመር ዝርዝሩን በሌሎች ርዕሶች ስለሚገለጹ በጥንቃቄ ይመልከቱ። ከባቢሎን አሜሪካ ጋር እጅና ጓንት ሆና የምትጓዘው ካናዳ ለአሜሪካ የተሰናዳ ነው የቁጣ እሳት ትጋተዋለች። በሁሉም ስራቸው ከአሜሪካ የተለየ ምግባር የላቸውምና አመንዛሪ፣ ቀጣፊ፣ ዘራፊ የባቢሎን የቅርብ ታዛዦች ናቸው። ስለዚህም በሁሉም መስፈርት ከአሜሪካ የማይለይ መለኪያ ይጠብቃቸዋል። 6 ለ ሜክሲኮ። ይህችም ሀገር የአሜሪካ ደቡባዊ አዋሳኝ ስትሆን ከምንዝርናው ሌላ በእጽ ሱሰኝነትና ነጋዴነት የተጠመዱ የሚበዙባት፣ ምንዝርናው እንደ አባቷ ባቢሎን በምድር ያልታየ ነው። ወንጀል የበረከተባት፣ ጥፋት የነገሰባት ናት። ካቶሊክ፣ ፕሮቴስታንት፣ ሌሎችም እምነቶች የሚበዙባት ናት። የዚች አገር ነጻነት በተባበሩ መንግስታት እንደ ነጻ አገር መታወቋ ብቻ ነው እንጂ የአሜሪካ 53ኛ ግዛት እንደማለት ናት። በመሆኑም ለአሜሪካ የሚደርሰው ሁሉ ለእርሷም ሳይጎል ይደርሳታል። አሜሪካ ባቢሎን በፊልም እንደምታቀናብሩት ሁሉ በእናንተው ላይ በፊልሙ የሚታየው ሁሉ ይፈጸማል። የዘረጋችሁት የረቀቀ መገናኛ መሰለያ ማጥፊያ ሁሉ ይጠፋል። ይጠብቀኛል ብላችሁ ያሰናዳችሁት ምሽግ ሁሉ መቀበሪያችሁ ይሆናል። ለሰው ዘር 200 ዓመት የዘለቀ መጠነ ሰፊ የጥፋት ዘር ዘርታችኋልና እናንተው ታጭዳላችሁ፣ እናንተው ትቀምሱታላችሁ። የእናንተ ጥፋት አውሮፓ ያሉ የአውሮፓ ህብረት አባላት የሆኑ ሁሉ በኩል የሚጋሩት ይሆናል። በእናንተ ጥፋት ህንድም፣ ቻይናም፣ ራሻም እንደየተግባራቸው ይጋቱታል እንጂ አያመልጡም።
አብራችሁን አግዳችኋል መከራችኋል አንዱን አንዱን ሊገዛ ሊበልጥ ለሰው ማጥፊያ ኒውክሌር ኬሚካል ኒትሮን ባዮሎጂካል መሳሪያዎች ሰርታችኋል እጅግ የረቀቀ የጥፋት መሳሪያ ባለቤት ሆናችኋል ባለም የምትወሰኑ አምስት አያላን አገሮች በአለም የምትወሰኑ አምስት አያላን አገሮች አሜሪካ እንግሊዝ ቻይና ራሽያ ፈረንሳይ ከእናንተ በተጨማሪ ህንድ ፓኪስታን እስራኤል ዛሬ ደግሞ ኢራን ሰሜን ኮሪያ ኒውክሌር ጨብጠዋል ሺ ሰው መግደል ያሰላነሰ ሚሊዮኖችን ባንዴ ማጥፋት እንደ ዘዴ ተወሰደ ሌሎችም የናንተኑ ፈለግ ለመከተል እየጣሩ ናቸው የቀደመው ኒውክሌር አሻራ ከጃፓን ሳይጠፋ በ10 ሺዎች የሚቆጠር እጅግ ኃይል ያለው ኒውክሌር ሰብስባቸዋል ዓለም በጦር መሳሪያ ብዛት በተዋጊ ጀት ብዛት በታንክና በሚሳኤል ብዛት በጦር መርከብ ብዛት በፈንጂ ብዛት የምድር ላይ መጋዘኖች ሁሉ ተጨናንቀዋል የዲያብሎስ ልጆች አስተማሪያቸው ዲያብሎስ እዚህ አድርሷቸዋል የተባበሩ መንግስታት የአውሮፓ ህብረት የኤሽያ ህብረት የላቲን አሜሪካ ህብረት የአፍሪካ ህብረት ሁሉም የናንተን ጉልበተኝነት የተቀበሉ ናቸው የሥጋ ሰው በመንፈሳዊ አይኑ የታወረ ሰው ፈጣሪውን በስም እንጂ በግብር አያውቅ አምልኮቱ የሥጋ አምልኮት ነው ፈጣሪን ስሙን ይጠራል እንጂ የሁሉ ነገር ጌታ መሆኑንና ልቡና አይምሮ አይቀበልም የሚያየውን የሚያምን እንጂ የማያየውን አይቀበልም በዚህ ምክንያት ዓለም የሚያየውን የመሳሪያችሁን የጥበብ ርቀታችሁን የሀብት ክምችታችሁን የኑሮ ምቾታችሁን ያምናል ስለዚህ እንደ አምላክ ቆጥሯችኋል የእምነት ተቋሞች ሁሉ ፈጣሪን ስሙን በነጋ በጠባ ይጥሩ እንጂ አምላካቸው እናንተ ናችሁ የምትሉትን ይሰማሉ የምትዋዟቸውን ይታዘዛሉ ለእናንተ ሰላም ይላሉ ለዚህ ደግሞ የቫቲካኑ ፖፕ የፕሮቴስታንቱ ቄስ የአንጀሊካኑ ጳጳስ የቡድሃ መነኩሴ የሙስሊሙ ሙፍቲ መሪ ሁሉም ታዛዦቻችን ናቸው እንግዲህ ይህን ሁሉ የተመለከተ አምላክ ሰማይና ምድርን በፈቃዱ ያጸና አምላክ ሁሉም የሚሽር የሚያጸና እግዚአብሔር አብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ አሐዱ አምላክ ትግስቱ አለቀ ተሟጠጠ በ73 1998 ዓመተ ምህረት በችሎቱ ተቀመጠ ወንጀላችሁ ሁሉ ተመዘነ በጎም ተፈልጎ ጠፋ ምድር ሁሉ ተፈተሸች በየትኛውም ስፍራ የናንተ ጌታ ዲያብሎስ የጨለመው ግዢ ፍጹም ወርሶታል አንድም ነገር ሳይቀር ታየ እጣፈንታችሁ ተገለጸ ውሳኔውም ተወሰነ ተፈረደ በፍርዱ የሚጠብቃችሁ ሁሉ ተገለጸ ይግባኝም እድል ሰጠ የይግባኝም እድል ሰጠ በ79 2000 ድጋሚ ዓለም ታየች ተመዘነች አንድም የሚጸጸት ከውስጣችሁ ጠፋ ለህዝቡ የሚገልጽ ወደ ፈጣሪ የሚመልስ ጠፋ በይግባኝም ቢታይ ያው ሆነ ጭራሽ ባሰ የመጨረሻው ውሳኔ ጻና እንደ ውሳኔው ከሶስት ወር በኋላ ምልክቱን ማሳየት ጀመረ ኢኮኖሚያችሁ ተመታ ምንም አትጸጸቱም ስለዚህ የመጨረሻውን ውሳኔ ወደ ተግባር የሚለውጡ ያፈጻጸም ውሳኔ ይወጣ አበቃ ይግባኝ የለም ሁሉም ተዘጋ እንግዲህ የታመንክበት ያድን ምሽግህ ይከልል ንውቀትህ ይርዳ በተጠንቀቅ የቆሙት የሉል ኃይሎች ያፈጻጸም ትዛዛቸውን ተረክቧል አከተመ እንግዲህ ዓለም በአምላኩ በአሜሪካ የተከሰተውን የመሪ ቀለም መለወጥ እንደ ትልቅ ዜና ሲቀባበሉ አይተናል እኚህ ኒውክሌር መሪ ታምር ይፈጥራሉ እየተባሉ ሰው ሁሉ ወደ አሜሪካ ሲያንጋጥጥ እያየን ነው ነገር ግን በፈጣሪው ውሳኔ ላይ የሚለውጠው የለም የሚያመጣውም ነገር የለም ተለዋጩም ሆነ ሌላው ሁሉም ተጠያቂ የባቢሎን አለቆች ናቸው ሰባታ ኩባ ኒካራጓ ጓቲማላ ኤልሳልቫዶር ኮስታሪካ ሆንዱራስ ጃማይካ ፓናማ ሃይቲ ባሃማስ እነዚህ ሀገሮች አብዛኞቹ በውሃ የተከበቡ ደሴቶች ናቸው በእነዚህ ሀገሮች ካቶሊክ ፕሮቴስታንት የሚያንሱት እስላም ሌሎችም የሚሞሉባቸው ናቸው በጃማይካ የሚገኙት የራስ ተፈሪያን አምላኪዎች ሲለዩ በስተቀር እነዚህ ሀገሮች የምንዝር የጽ ወንጀለኞች ጎልተው የሚታዩባቸው ናቸው አብዛኛው ህዝብ በኃጢአት ማዕበል የሚዋኝ ነው እነዚህም በግለሰብ ይሁን እንደ ቡድን እንደ ድርጅት እንደ መንግስት ለሌላው የሚሆነው መስፈሪያ ይሰፈርላቸው ተሰፍሯል በሳት ይፈተሻሉ የሚድነው ይድናል የሚጠፋው ይጠፋል እጅግ ደቃቅ የሆኑት ደሴቶች እነዚህ ደሴቶች ከላቲን ሰሜን ምስራቅ የሚገኙ ናቸው
ቪርጂን ደሴት በአሜሪካና እንግሊዝ ስር ያሉ አንጎሊያ፣ እንግሊዝ አንቲጓ፣ ባርባዶዋ፣ ሴንት ቪንስ ጓድላፕ ፈረንሳይ፣ ማርቲንኩ ፈረንሳይ፣ ባርባዶስ ሴንት ቬንትስ፣ ግሪናዳስ ግሪናዳ፣ ትሪኒዳድ እና ቶቤጎ እነዚህ ደሴቶች በእንግሊዝ በፈረንሳይ በአሜሪካ ቁጥጥርና ተጽዕኖ ስር ያሉ ናቸው። በጌቶቻቸው መስፈርት ይዳኛሉ፣ የጌቶቻቸውን ወንጀል ወርሰዋልና በሁሉም መልኩ ይበጠራሉ። ሰባት ለ ቬንዙዌላ፣ ኮሎምቢያ፣ ሱማትራ፣ ፍሬንች ጊዮና፣ ኢኳዶር፣ ፔሩ፣ ብራዚል፣ ፓራጓይ፣ ቦሊቪያ፣ ቺሊ፣ አርጀንቲና፣ ኡራጓይ እነዚህ የደቡብ አሜሪካ ሀገሮች ናቸው። እምነታቸው ካቶሊክ የሚበዛው ነው። ከዚህ በመቀጠል ፕሮቴስታንት፣ እስላም እምነት የለሽም በማይናቅ ቁጥር ያለበት ነው። ምዝርና እጅግ በከፋ መልኩ የሚታይበትም ነው። ወንጀል፣ የሰው ሕይወት ማጥፋት የበዛበት ነው። ጥንቆላ፣ መተት እንዲሁ እጅግ የበዛበት ነው። ከፊሉ በቀጥታ በአሜሪካ ተጽዕኖ ስር ሲሆን እንደ ቬንዙዌላ አይነቱ አሜሪካንን የማይደግፉ አሉ። ይሁንና በጥቅሉ ሲታይ ክልሉ ከዋናው አሜሪካ የማያንስ የምንዝርና ሕይወት ስር እየሰደደበት ነው። በመሆኑም እንደ ግለሰብም እንደ እምነት ተቋምም እንደ መንግስትም ሁሉም ቅጣቱን ይቀበል ዘንድ ተለይቶ የተዘጋጀ ነው። ስለዚህ ፍርዱ በእሳት ማበጠሪያ መበጠር ይሆናል። የተጠቀሱት በሙሉ ሰላምን የሚያገኙት ከእሳቱ ማበጠሪያ መውጫው አንድ ብቻ ነው። በኢትዮጵያ የሚጸናውን የብርሃን እምነት ተዋህዶ ኦርቶዶክስንና መንፈሳዊና ስጋዊ አገዛዙን መቀበል ብቻ ነው። 8-1 ሶሪያ፣ ኢራን እነዚህ አገሮች በእስልምና ህግ የሸሪያ ህግ የሚመሩ አገሮች ናቸው። እነዚህ አገሮች ከባቢሎን አሜሪካ ጋር የሚጋጩ ናቸው። እስራኤል ዋና ጠላታቸው ናት። ሁለቱም የሺያይት እምነትን የሚከተሉ ናቸው። ያከረሩ አገሮችም ናቸው። ነዳጅ ዋናው የገቢ ምንጫቸው ነው። እነዚህ አገሮች ከፈጣሪ ህግ ጋር ዘወትር በመጋጨት ላይ ያሉ ናቸው። ከእምነታቸው ከንቱነት ሌላ የምንዝርናው የሰው ህይወት ማጥፋት ተጨማሪ ወንጀላቸው ነው። እስላሙ በሚመዘንበት የሚመዘኑ ናቸው። ከመሰረታቸው ፍጹም የሚጠፉ ናቸው። የሚተርፉ እጅግ ጥቂቶች ናቸው። ስማቸው ብቻ በነበሩ ይታወሳል። 8-2 ሳውዲ አረቢያ፣ ኩዌት፣ ኤሚሬትስ፣ ዱባይ፣ ኳታር፣ ኦማን፣ ባህሬን እነዚህ የሱኒ ዝርያ የሚበዛባቸው ሲሆኑ በመንግስት የታወጀ ሌላውን ያገደ የእስልምና ህግ የሚመራቸው ናቸው። የእስልምናው መሰረት ከነቢይ ተብዬው መሐመድ መቃብር ጋር በመካ ሳውዲ ይገኛል። በአመቱ ከ3-5 ሚሊዮን እስላም ወደዚያው ሊባረክ ይመላለሳል። ዛሬ ዓለምን የሚያምሰው እስልምና መነሻው ከዚሁ ስፍራ ነው። ትንቢተ ኢሳይያስ ምዕራፍ 33 ከቁጥር 9 እስከ 12 ለንጽጽር ይመልከቱ። እነዚህ ሀገሮች በነዳጅ የከበሩ ናቸው። ዲያብሎስ ዋናው ዙፋኑ ያደረገው በዚህ ነው። አገዛዛቸውም የሀብት ምንጫቸውም ዝርያቸውም ዓላማቸውም ሁሉ አንድ አይነት ነው። በአገራቸው ምንም አይነት የክርስትና እምነት አይካሄድም። የምንዝርናና የሰካራምነት ቁንጮ ናቸው። እነዚህ ምን ይገጥማቸዋል? እነዚህ ከውስጣቸው የሚተርፉ ይገኝ ሆን ተብሎ ቢታሰብ ይቀላል። በፍጹም ከምድረ ገጽ የሚጠፉ ናቸው። ከነ አምልኳቸው ከነ ጣዖታቸው የሚጠረጉ ናቸው። ፍርዳቸው ወጥቷል። ሀብታቸው ለሚቀረው የእግዚአብሔር ሕዝብ ይሆናል። በነበሩ የሚቀር የሚወራ ታሪክ ይኖራቸዋል። በአይን የሚታይ የሚዳሰስ ምልክት አይተውላቸውም። በሕይወት የሚተርፉትም እጅግ የወደቁ የተናቁ ፍጹም ከንቱ የሆነ ጤና የራቀው ሕይወት ይመራሉ። 8-3 እስራኤል፣ ይህች ሀገር በእግዚአብሔር ፈቃድ የተፈጠረች ሀገር ናት። ህዝቧም ሂትለር ከጨፈጨፈው 6 ሚሊዮን ያህል የተረፈ ነው። ይህች ሀገር ምድሪቱን ያወረሳት ልዑል ነው። የአብርሃም ዘሮች ናቸው። የሙሴ ዘሮችም ናቸው። የታላላቅ ሐዋርያቶች ዘሮች ናቸው። የድንግል ዘሮች ናቸው። የጌታ መጎኖች ናቸው። በእነዚህ ህዝቦች ላይ የሚያርፈው ቅጣትም ሆነ ምህረት በልዑል እጅ የተጠበቀ ነው። ነገር ግን ከአሕዛብ የተማሩትን የሰበሰቡትን የሰው ዘር ማጥፊያ መሳሪያ ያጡታል። እንደ ሀገር እንደ ህዝብም ይኖራሉ። ልዑልን ያውቁታል። ከውስጣቸውም የበቀለውን የሰቀሉትን ጌታ የዓለምን መድኃኒት መልሰው በታላቅ ጸጸት ይረዱታል።
لذی میتادلو بای بزم یخ یهونال. سمنتارات. لیبانوس عراق ناتورک نزی اگرچ جیگ برتو فتنا استیارلو اگرچ ناتو. لیبانوس عراق ناتورک یه گوریت میتایو هبرت هسبی اکفوناتو بفسوم تترگاو یه میتافوناتو. سمنتارات ها لیبانوس سونی مسلم شیعه مسلم فلسطین مارونایت دروز کرستیانه لبته اگرنو منگستاتو. یه نزیکالک کلیون، بتنش گیچتی میفرس، نه هولم ارسبرسی میفاجوناچو. از بولا، ایران، ایسوریا و داج نت تدگافینو. سونیو باربوچ یاری بودم مالاتنو، میمید دگافسیون. با آمریکا میمید دگافالو، اسرائیل گارا تلاتاچونا. به نزیز بوش لیلاو، به میت تجیبت مسافرتی میسافروناچو. بنزی موس منظر نگریات اتصالی سد دنو که که داده چو بته چماری سلزی برتو یه ساعت ما بتره یا بتره چوار سمنتارات ل ایراق یه هز بیشتر دگافی یه سونی دگافی یه کرد دگافی از لب دنو تبوادمی میفاجو بتهگرنو اسلام نواستن ادامه ساره رسول الله فجاتو طروم ساره هنی میتاین آچو یسلم النام نتکات تاوش لکریستیانی دگس تو مساله لراسا چومت فعلمونو خیرا که ولتا مصر جایل آمریکا لاتق موسیل یک باب بسیون یه حزبی میتبکاو تکات کاهونو به بزوت فیم میبلتنو سمت آرات ها مغروها ترک یه حزب کردیان لب تابزایی یسلم ناتکات تاوری یبرابن سیکول اراست داده میار رامدی آمریکایت اوردر جیت یا اروپایت اوردر جیت نیت تو اولی هونه اگر نو یزی اگر تفاوت کا آمریکا کا اروپا تفاوت ایل لگیم گذاشت اچو جیگیم بیکم دنو تیم بیتای سایس مرافار باسمات کا کوتار سمند اسکا اسرام است لنس از سریم مرکرد ایشیا یه سفی کل نلو موانع نت روسیا چینا هند ژاپن یه مساله سلو اگر اچیت تکات تو بذنو کوانتا وانتا چوان جمر زت اینجاند روسیا یا اگر کامیکا کاتلو و تدرای گلبتی هلو اگر نو روسیا کند متو میلیونی مانسی ارتدوکس من تکات تیال لبزیون من تو باستو کتوهادوی مت آکیاریم میهد بمونو توهاد ارتدوکس من تن بتقباری مگلله سمتو دکاتولیک سرعت من تیازن بلنو با کاتولیکو سلطای آکیاری تتبت تمنو بلیلو چون بزیو بر روسیا اجزات استینم برو تماساسای بسراق ارتدوکس تکات تیاچال لوسیون و در اروپا به مکالا کلاچو یک کاتولیک تگزی خوانوان. روسیه کامبستو ایالات آمریکاستون لامیرکا به نسل‌سر مغلوباتو ایتم یه متن متاتن نات. به ایکونومی به متاتانو آسیابیان نکبابی لونگار به تدرگی بالای نتفلیه تو کدشن آهن ملسابه ماگ جملاییاله چگار نات. اگری تو یک کمونیستوچ کاریو چگارم نات. بابیلونی می‌تایو منظر ناسودوما این نتی تدرج جزرفالی من نس وریتنی نت یه می‌تایی بات اگر نت بازی چگر یه من نس سوچ می‌نورم با کاریو چه تو آتون آچو یه چگر اندلیلا هلو یه میاد ترات ساعتی اگه این یادال یه سبز چونی کلر نیوترون بیولوژیکال کیمیکالی تور مساله تانک یه تور جتی تور مرکه فنجی هلو ماتفیاچ کبابیلون بوله تدرج جس کم متاتال بمونم اسکت تلاو درس ساعتی بالاتر. بعد کی ساعت لایت وچ بحاله یه تدرج مسروش باله بیتم نات. یک دوایلون مدرو آن سوت سواو لای یه تسکاله چاگر نات. خلّم گلباتای وگدال که زی چاگر بزود چودونه تو مدت تو هدور تدوکسی مل سالو. یه میانو خلّم تن کتوات سیت افام بیچانو. یا کاماچه چاچو یه تور مسروش بامولو یت افانو یه تن مینورو یه ات افان داو تصمومت ترگیونا. بیتیر میاس برافرات کوکتر هست دستس کسل آساند لنسسر کسمانی ها دوم زافی ملکاتو یه چی مگر از اوان تا تای میثار فودی تو پیاتو آنور تو دوکس من اتنا ودم فسایس گرم برانای اگزاز راسون سی ملس بیچانو سلامون یم میگنیم بن بیتا کعفش دمو کبابیلون آمریکاییم منسبت ریت ابکاتال یعنیاتالم کسای اوت تو دمراه واله بود. اروپای تکلیکالو تند پولاند، یوکرین، چک، کروشیا، بوسنیا، هنگاری، بلغاریا، رومانیا، هنلم لاروپای میمتا و مسفره چویونه.
فصوبي تفرجالو وده تبي عند تي لو وطالو كارو بعار بسيك على قالو ككاثوليك كبروتستان كسودوموش كفلاسفوش هو قطاتشو كمية تاب يتكار ادير قبطوال ما كبر يجي هونال عبرو يتترجالو موست أشياء لو كنوش بفتنة تراساتشو لو دتوها دورتوكس ما بلس على باتشو منم كاني إلا منا ما بلش أو كنادا ششتو متلا أجري تبي يلو لي برهان عجزازي ميسان بات تواد أرثوذكس إندس هاي بتعبر عباد يدقل رسيونا شو بتشانات ما عندهم يعلم كل المت على هون موستو يتوح أرثوذكس تواد بيتا كريستيان قال بيتا كريستيان مستيت أتدلل بتشيدنا ليلا عند أجر كيتوح أو شيء متلا يعلم إننا دعمال ليلا عند أجر كيتوح أو شيء متلا يعلم زت أيم هولت تاجيكستان كيرغستان أوزبكستان تركمستان جورجيا كازاخستان بيلاروس نزي اغروش ماكلا ايشيا وسط يميگنيو ناچو كراشيا تنطلو تگنطلو نصانن يالو ناچو انزي موستاچو يميتايو يتلايو امنت نو اسلامنا كاتوليك باهلاي امنت بروتستانت اورينتال اورتودوكس تمساقلو يميتايباچو ناچو يدداج حابتالاچو ميبالوم ناچو نزي اغروش اند ليلاو حزب كله بامس بمنظرنا يتمولو ناچو استداداراچو ود طفاتو የሰለጣኔ ተብይ ዓለም እየገፋቸው ያሉ ናቸው የነዚህ መጣበ ሰዓት መፈተሽ ነው በመሆኑም የሚድነው ይድናል የሚጠፋው ይጠፋል ስራቸው ይከተላቸዋል ትንቢተ ኤርሚያስ ከቁጥር ምዕራፍ 25 ከቁጥር 27 እስከ 31 ለልጽስር ከሰማርያ ሀዱ መጻፍ ይመልከቱ ይችም ሀገር ጽዋን ጠጥታ የሚተርፈው ለኢትዮጵያ ተዋህዶ ኦርቶዶክስ እምነትና ወደ መንፈሳዊ ስጋዩ ብርሃን ያገዛዝ ራሱን ሲመለስ ብቻ ነው ሰላሙን የሚያገኘው አፍጋኒስታን ፓኪስታን ሞንጎሊያ 93 አፍጋኒስታን ፍጹም እስልምና የሰፈነባት በከረረ እስልምና ምለት የምትመራ ሲሆን በዚች ሀገር አክራሪ የመሸገበት ነው በሚል ሌቶና አሜሪካ በሙሉ ጦርነት ውስጥ የገቡበት ሀገር ናት ህዝቡም ማጥፍቶ መጥፋትና በሽምቅ እየተዋጋ ያለበት ሁኔታ ይታያል አከረሩም አላሉም እስላሞቹ አፍጋናውያን ላምሉበት እየሞቱ ነው በዚህ ሀገራቸው ነውና አሜሪካና ሌቶ ከዚህ የተነሳ ሽብር አስጨንቋቸዋልና ዘምተዋል ይህም ልክ ነው በእምነት ሲታዩ ሁሉም የዲያብሎስ መጠቀሚያ ናቸው በተለያየ መስመር ላይ ያቆማቸውና የሚያፋጃቸው በሁለቱም ያለው የእስልምና መንፈስና የካፒታሊስቶች መንፈስ ነው ስለዚህ እነዚህ ጥፋት በየምክንያቱ የጀመረ ሲሆን ሁሉም ይጠረጋሉ አንድም የሚድን የለም ጥፋታቸው ሀብሎ እንደጀመረ በብርቱ ጥፋት ዘልቆ ሁሉንም ያጠናቀቃል ፓኪስታን ከአፍጋኒስታን ምንም የተለየጣ የላትም በአፍጋኒስታን የሚፈጸሙ በዚህም ይፈጸማል 93 ለሞንጎሊያ ይህች ሀገር በራሻና በቻይና መካከለ ያለች የሁለቱም ተጽኖ ያለባት ሀገር ነች በመሆኑም እንደ ህዝብና እንደ ግለሰብ በስራቸው በልዑል ፍርድ ተበዝነው የሚቀጡ ናቸው 93 አርሜኒያ ይህች ሀገር ከራሻና ጻውታ ያለች ሀገር ናት ምነቷ የኦርቶዶክስ እምነት በመሆኑ በቅጡ ተፈትሻ የሚቀጣው ተቀጦ የሚገሰጸው ተገስሶ ወደ እውነቱ የሚመጣ ይመጣል 93 ቻይና ይቻገር ያለምን አንድ አራተኛ ህዝብ ያዘች ናት ሃያላን ከሚባሉት አምስቱ አንዷ ናት በጦር ኃይል ለአሜሪካ ያሰጋች ያለች ሀገር ናት በኢኮኖሚያ ጅግ በፍጥነት በማደግ ላይ ያለችና ያለምን ገበያ ሀብት እየሰበሰበች ያለችም ናት ይቻገር ቡድሃ ቡዲዝም ታዎይዝም ሽንቶይዝም ኮንፊሽያን የሚባሉ ጅግ ብዙ ፍልስፍና መሰልና የጣዖት እምነቶች አምላኪ ናት ብዙ አውሬዎችን እንደምልክት የምትጠቀምና የምትታመንበትም ናት ድራጎን ዋናው ምልክቷ ነው ከዚህ ህዝብ ውስጥ ምንም ሰው አለ ለማለት ይከብዳል ፍጹም በግልጽ ለዲያብሎስ ገንዘቡ የሆኑ ህዝቦቹ ናቸው በሀብታቸው በእውቀታቸው በብዛታቸው የተመኩ እየተመኩ ያሉና ዓለምን በተለይም ድሆችን በማጥለቅ ላይ ያሉ ናቸው ቻይና በፈጣሪ ፊት የተፈተሸች የተመዘነች የቀለለች ፍጹም የተጠላች ሀገር ናት እጣዋ በቻይና ከሚመጣው ቁጣና እሳት የሚተርፍ ጅግ በጣም ውስን ነው የተሸከመችው የጦር መሳሪያ ኒውክሌር ባዮሎጂካል ኬሚካል ኒውትሮን የረቀቁ የጦር መሳሪያዎች ጀት ተዋጊ መርከብ ሚሳኤል ታንክ ሁሉም ለጥፋት ያዘጋጀቻቸው መሳሪያ በሙሉ እንደወዳጇ እንደ አሜሪካ ፍጹም ተጠርጎ ይጠፋል ከመሪው እስከ ተመሪው ከጦር አዛዡ እስከ ታዛዡ ሁሉም በእሳት ይጠረጋሉ ቻይና ነበረች ይባላል እንጂ በህሉና አትኖርም በምድር ላይ ፍጹም በልዑል ቁጣ ከሚጠፉ አገሮች
በባቢሎን አሜሪካ ቻይና ህንድ እንግሊዝ ፈረንሳይ ከፊሉ ሲቀር የራሽያ እነዚህ በከባድ ጥፋት የሚወገዱ አገሮች ናቸው። ጥፋታቸው በፍጥነት በዝግታ የሚከናወን ነው። የሚፈጥነው ትዕቢታቸውን ለመስበር ዝግታው ስቃያቸውን ለማበርከት ይሆናል። ጥፋታቸው በፍጥነትም በዝግታም የሚከናወን ነው። የሚፈጥነው ትዕቢታቸውን ለመስበር ዝግታው ስቃያቸውን ለማበርከት ይሆናል። በመልእክቶቹ ያልተጠቀሙ ትዕቢተኞች ናቸውና ከጥፋታቸው የሚቀር ቅሬት አይኖራቸው። 93 ሰ በርማ፣ ታይላንድ፣ ካምቦዲያ፣ ቪየትናም፣ ላኦስ፣ ሰሜን ኮሪያ፣ ደቡብ ኮሪያ፣ ኔፓል እነዚህ ህዝቦች ተቀራራቢ ባህል አስተሳሰብና የእምነት አካሄድ ያላቸው ናቸው። ከሰሜን ኮሪያ ኮሚኒስትነት ውጪ የተቀሩት በሙሉ ጣዖት አምላኪዎች የቡድሃ እምነት ተከታዮች ናቸው። በደቡብ ኮሪያ ብቻ ፕሮቴስታንት ካቶሊክ በብዛት ያለ ሲሆን በሌሎች በመጠኑ አሉ እንጂ እምነታቸው በቻይና የበቀለው ኮንፊሽያን ትምህርትና ቡድሃ ነው። በቅርቡ ወሰናቸው ላይ ባለ የቡድሃ መቅደስ ባይገባኛል ታይላንድና ካምቦዲያ ጦር ተማዘውበታል። እስካሁንም ያልፈቱት ነው። ትንቢተ ኤርሚያስ ምዕራፍ 25 ከቁጥር 15 እስከ 38 ለግንዛቤ ይመልከቱ። 93 ረ ጃፓን። ይህች ሀገር ለኤሽያ በስተምስራቅ ለአሜሪካ በስተምዕራብ ያለች ደሴት ሀገር ነች። የጃፓን ህዝብ ዋናው ኗር ከባቢሎን አሜሪካ ምንም ያልተለየ ነው። ጃፓን ከአሜሪካ ቀጥሎ ሁለተኛው ኢኮኖሚ ሀያል ናት። በእውቀት፣ በኢንዱስትሪ እድገት፣ በኤሌክትሮኒክስ፣ በመኪና ምርት፣ በመድኃኒት፣ በብዙ የቴክኖሎጂ ምርቶች ያደገች የበለጸገች ናት። ህዝቡ እምነቱ እንደ ጌታው አሜሪካ የተመሳቀለ ነው። አብዛኛው እምነት የለሽ ነው። ምንዝርና ግብረ ሶዶም እጅግ የተንሰራፋበት ሀገር ነው። እንደ አሜሪካ ፍጹም የልዑል ጠላት ሆኖ የተቀመጠችም ሀገር ናት። እጣዋ ይህች ሀገር ከአሜሪካ በማይተናነስ ቅጣት ትመታለች። የታበየችበት ሀብት ንብረት ይጠፋል። ያከማቸችው ገንዘብ ወርቅ ፍጹም ይጠረጋል። የሂሮሺማና ናጋሳኪ ጉዳትን በሺህ እጥፍ ሆኖ ይመጣባታል። እጅግ ጥቂት ሰው ቢተርፍ ነው። ጉዳቷ እጅግ ይፈጣንና በዝግታም የሚከናወን ነው። አውቀው እንዲከስሙ የድረስ ፈጣሪን እንደናቁ እንዲረዱ የሚያደርግ እሳት ይጠርጋቸዋል። ጃፓን ሀብቴ፣ ጃፓን ቅርሴ፣ የኃይል መሰረቴ ነው የምትለው ሁሉ በእሳት ባህር ይበላል። የሚወርድባት ጥፋት የማያቋርጥ ፍጹም የሚያስጨንቅ ይሆናል። መዳን የሚቻለው በአንድ መንገድ ብቻ ነው። መዳን የሚቻለው እሱም በኢትዮጵያ ለሚቆመው የእግዚአብሔር መንግስት መንፈሳዊና ስጋዊ አመራር እጅ ላይ ያለምንም ቅድመ ሁኔታ በመስጠት ነው። በዚህም እንደ መንግስት፣ እንደ ግለሰብ፣ እንደ ድርጅት ራስን ማዳን ይቻላል። ከዚህ ውጪ የሚመጣ ነገር የለም። 10-1 አውስትራሊያ፣ ኒውዚላንድ፣ ፓፑዋ ጊኒያ፣ ፊጂ። ይህ ክልል ከኤሽያ በስተደቡብ በሰላማዊ ውቅያኖስ በህንድ ውቅያኖስ መሃል ያሉ አገሮች ናቸው። አውስትራሊያም ሆነ ኒውዚላንድ የእንግሊዝ ዝርያዎች የሚገዙት የሚመሩት አገር ነው። የመሰረቱ ዜጎች ኦቦጂኖች ተገዢ ናቸው። ክልሉ በተዘዋዋሪ የእንግሊዝ ቅኝ ነው። አሜሪካ፣ አውስትራሊያ፣ ኒውዚላንድ ያሉበት የጦር ድርጅት አላቸው። እነዚህ አገሮች ፍጹም የአውሮፓ ተግባር የሚታይባቸው ናቸው። ምንዝርና ግብረ ሶዶምነት ከማንም አገር በላይ በግልጽ የሚከናወንበትም ነው። እነዚህ ሀገሮች ፍጹም በጣዖት የሚያመልኩ ናቸው። ፈጣሪ ቀናተኛ አምላክ የሆነውን ሁሌ ሲያስቆጡ የኖሩ ናቸው። በመሆኑም በመከራው እጅግ ይበጠራሉ። ልዑል የማራቸው ይተርፋሉ። 10-2 ማሌዥያ፣ ኢንዶኔዥያ፣ ፊሊፒንስ፣ ታይዋን፣ ሲንጋፖር። እነዚህ ሀገሮች በአብዛኛው በእስልምና እምነት የተሸፈኑ ናቸው። በብዙ ደሴቶች የታቀፉም ናቸው። በማዕከላዊ የህንድ ውቅያኖስ የሚገኙ ናቸው። የአክራሪነት አንዱ ምሽግ እነዚህ ሀገሮች ናቸው። እነዚህም ፍጹም ጣዖት አምላኪዎች ከመሆናቸውም በላይ በእስልምናውና በጣዖት አምልኮ ፍጹም ልቅ በሆነ ዝሙት ለሶዶማይነት የተበከሉ ናቸው። እነዚህ አገሮች በጌታ የቁጣ እሳት የሚመቱና የሚበጠሩ ናቸው። ተራፊው ጥቂት፣ ጠፊው እጅግ ብዙ ነው። 10-3 ህንድ፣ ስሪላንካ። ህንድ በዓለም ሁለተኛውን የህዝብ ብዛት ከቻይና ቀጥሎ ያቀፈች ናት። ወደ 1.1 ቢሊዮን የሚጠጋ ህዝብ አላት። ኢኮኖሚዋ እንደ ቻይና በመንጠቅ ላይ ያለ ሲሆን በሁለቱም መሃል የገበያ ትግል ይካሄዳል። ህንድ ሂንዱስታን የሁለት ሶስተኛው ህዝብ እምነት ነው።
ወደ 200 ሚሊዮን የሚጠጋ እስልምና እምነት ተከታይ አላት። ህንድ በግልጽና በማያሻማ መልኩ ጣዖትን ታመልካለች። የዋሪያትም ደም በውስጡ አለ። ህንድ ላምን እንደ አምላክ ታያለች። አታርድም፣ አትበላም። ህዝቡ ፍጹም የጣዖት ተገዢ ነው። ዝርና በዚህ ህብረተሰብ አለ። ኒኩለርም ታጥቃለች። ምን ይጠብቃታል? በመላው ህንድ ያሉ የጣዖት አምላኪዎች ይጠረጋሉ። በውስጧም ያሉ ጣዖቶች ተጠርገው ይጠፋሉ። ጉልበቴ የምትለው የጦር መሳሪያ ሁሉ ከነ አዛዡና ከታዛዡ ጋር አብረው ይጠፋሉ። በህንድ ያለ የተዋህዶ ኦርቶዶክስ አማኞች ይቀራሉ፣ የተጠለለባቸውም ይድናሉ። በዚህ በኢትዮጵያ ያለውን ባህራና ያገዛ ስትቀበልና ስትንበረከክ ሰላሟን ታገኛለች። አለበለዚያ በውስጧ የሚነደው እሳት ሁሌ ያነዳታል፣ እስክትጠፋም ይጎዳታል፣ ይጠርጋታል። ስሪላንካም ከህንድ ያልተለየ ዕጣ ይጠብቃታል። ትንቢተ ኢሳይያስ ምዕራፍ 14ን በሙሉ ያንብቡ። ብዙዎቹ የአውሮፓ ሀገሮችና የአሜሪካ ግዛቶች ስካንዲኔቪያኖች ሶዶምነትን የፈቀዱ ናቸው። ውርጃ እንደ መብትን በማጽናት ሴቱን ሁሉ ነፍሰ ገዳይ ያደረጉ ናቸው። በመሆኑም እነዚህ ሀገሮችም የአውሮፓ ዕጣ ፈንታ ይጠብቃቸዋል። አውስትራሊያም ሆነ ኒውዚላንድ ሁሉም በከባድ እሳትና ማዕበል ይጠረጋሉ። የሚተርፈው እንደሌላ ሁሉ እጃቸውን ለኢትዮጵያ ተዋህዶ ቤተክርስቲያንና ለኢትዮጵያ ብርሃን አገዛዝ በመስጠት መንበርከክ ግዴታቸው ይሆናል። 11 አፍሪካ። ይህ ክልል በሁሉም ነገሩ የተጎዳ ክልል ነው። 52 የሚሆኑ አገሮችን አቅፏል። ይህ ክልል አውሮፓውያን ተቀራምተው ገዝተውታል። እንግሊዝ፣ ፈረንሳይ፣ ፖርቹጋል፣ ስፔን፣ ጀርመን፣ ደች፣ ጣሊያን፣ ቤልጅየም፣ አሜሪካ ተቀራምተው ገዝተዋል። እንግሊዝ ግብጽን፣ ሱዳንን፣ ሰሜን ሶማሌን የገዛች ሲሆን ስፔኖች እነ ሞሮኮን፣ ማውሪታንያን ሲገዙ ጀርመን፣ ቱኒዚያን፣ ፈረንሳይ ማዕከላዊ አፍሪካን በሙሉ፣ ፖርቱጋል እነ ሞዛምቢክ እና አንጎላን ሲገዙ ቤልጅየም ኮንጎን ገዝታለች። ጣሊያን ሊቢያን ለአጭር ጊዜ፣ ኢትዮጵያን ለአጭር ጊዜ፣ ደቡብ ሶማሌን ገዝተዋል። ደቡብ አፍሪካን ደቾች ገዝተዋል። ዚምባብዌና ናሚቢያን እንግሊዝ ገዝታለች። አሜሪካ ደግሞ ላይቤሪያን ገዝታለች። አፍሪካ ፍጹም የነጮች ተገዥ ነበረች። ለአሜሪካ ርካሽ ጉልበት የተዛቀው ከአፍሪካ ነው። ከከብት ባነሰ የሚታይ ህዝብ ነበር። የባሪያ ንግድ ውጤት ዛሬ አሻራው በአሜሪካ የሚታይ ነው። 11-1 ምዕራብ አፍሪካ፣ ሞሮኮ፣ ሞሪታንያ፣ አልጄሪያ፣ ሴኔጋል፣ ኬፕ ቬርድ፣ ጋምቢያ፣ ጊኒ ቢሳው፣ ጊኒ ሴራሊዮን፣ ላይቤሪያ፣ አይቬሪ ኮስት፣ ቡርኪና ፋሶ፣ ጋና፣ ቶጎ፣ ቤኒን፣ እኒህ ሀገሮች በከፍተኛ ደረጃ የባሪያ ንግድ የተካሄደባቸው ናቸው። ሞሮኮ፣ ማውሪታንያ፣ አልጄሪያ፣ ሴኔጋል ፍጹም የእስልምና አገዛዝና የእስልምና እምነት የተንሰራፋባቸው ናቸው። እነዚህ አገሮች ሙሉ በሙሉ የአሜሪካና የአውሮፓ ተገዢዎችና ፖሊሲ አራማጆች ናቸው። ምንዝርና የገነነበት፣ ወንጀል የተንሰራፋበት፣ አከራሪ የሰፈነበት፣ መንግስታዊ ዘረፋ እጅግ ስር የሰደደበት ፍጹም ሙሉ የጠፋ የሁሉ መራገጫ ክልል ነው። ይህን ክልል ብርቱ ቅጣት ይጠብቀዋል። በዚህ ክልል የሚያርፈው የቁጣ በትር ከመካከለኛው ምስራቅ አገሮች የማያንስ ነው። ይህ ህዝብ ምንም የእምነት ጽናት የሌለው ጣዖት የሚያመልክ እስልምናን የሚከተል ሌሎችም ካቶሊክ፣ ፕሮቴስታንት በመጠኑም ያለበት ነው። ብርቱ ቅጣት እጅግ ከባድ ጥፋት ይገጥመዋል። ወደ እውነት ሲመለሱ ወደ ኢትዮጵያ ሲመጡ ብቻ ሰላምን ያገኛሉ። 11-2 ሰሜን አሜሪካ። ይህ ክልል የአፍሪካ 11-2 ሰሜን አፍሪካ ይቅርታ፣ ሰሜን አፍሪካ ተብሎ ይነበብ። ይህ ክልል የአፍሪካ ሰሜናዊ ግዛት ሲሆን በዚህ ውስጥ ግብጽ፣ ሊቢያ፣ ቱኒዚያ የሚገኙበት ነው። በውስጣቸው የእስልምና እምነትና አገዛዝ የሰፈነበት ነው። ይህ ክልል በአፍሪካ የእስልምና እምነትን ተጽዕኖ ለማሳረፍ መንደርደሪያ ሆኖ እያገለገለ ነው። 11-2 ግብጽ። የግብጽ አስተዳደርና ግብጽ ረጅም ታሪክ ያላት ሀገር ናት። ሕይወቷ ከኢትዮጵያ ምድር የሚፈሰው አባይ ነው። ለብዙ ሺህ ዓመታት ያጠጣት ያበላት ነው። በዚች ሀገር ብዙ አይነት ክንዋኔዎች ተፈጽመዋል። ቀድሞ በፈርዖን ትመራ የነበረችው ግብጽ በራሷ የኢትዮጵያ ግዛት ነበረች። ንጉሶቿም የሚሾሙት ከዚህ ከኢትዮጵያ የኩሽ ግዛተ መንግስት ይባል በነበረ አገዛዝ ነበር። ኢትዮጵያ ለዚህ ለአባይ ውሃ ሲባል ለብዙ ዘመን የተቀናበረ ጥቃት በመሰንዘር ለዛሬው የሀገር የጥፋት በቁጥር አንድ የምትሰለፍ ሀገር ናት። ግብጽ በውስጧ ካለው መጠነኛ የተዋህዶ አማኝ በስተቀር እስልምናን የሚከተል ሀገር ነው። በዚች ሀገር ጥፋት እጅግ ብዙ ዜጎቿ ይጎዳሉ።
በከፋ ረሃብ የበሽታ የፍጅት መከራ ይመታታል። እንደ መንግስ መቆምም ያቀታቸዋል። የሰበሰቡት መሳሪያ ከነ ተጠቃሚው ይጠፋል። በኢትዮጵያ ተዋህዶ እምነት አስተዳደር ስር አሜን ብለው ካልተገዙ ጥፋታቸው ፈጽሞ ከምድር የሚያጠፋቸው ይሆናል። ትንቢተ ሕዝቅኤል ምዕራፍ 29 ቁጥር 1ን ይመልከቱ። 11:2 ለሊቢያ ይህችም አገር በነዳጅ የበለጸገች የእስልምና እምነት ተከታይ አገር ናት። ከግብጽ ጎረቤቷ ያልተለየ ዕጣ ይጠብቃታል። ትምክህቷ ሁሉ ይጠፋል፣ ተራፊዎች ጥቂት ይሆናሉ። 11:3 ቱኒዚያ ይህችም አገር ብዙም ባትበለጽግ ሙሉ በሙሉ የእስልምና እምነት ተከታይ አገር ናት። ዕጣዋ ከግብጽና ሊቢያ ያልተለየ ይሆናል። መጽሐፈ ነገሥት ካልዕ ምዕራፍ 17 ከቁጥር 7 እስከ 18 ለንጽጽር ይመልከቱ። እዚህ ላይ አረፍ እንላለን። ካቆምንበት ከገጽ ስንሳ እንጀምራለን። ማዕከላዊ አፍሪካ። ይህ የአፍሪካ ማዕከል ማዕከላዊ አፍሪካን፣ ናይጄሪያን፣ አንጎላን፣ ቻድን፣ ኮንጎን፣ ኒጀርን፣ ጋቦንን፣ ካሜሩንን ይይዛል። በዚህ ክልል ግጭት የሚበዛበት አካባቢ ነው። ነዳጅ፣ ማዕድን፣ ቡና፣ ካካዋ የመሳሰሉትን በመላክ የሚተዳደር አካባቢ ነው። እምነቱ የተመሳቀለ ነው። ካቶሊክ፣ እስልምና፣ ፕሮቴስታንት፣ እምነት የለሽ፣ የባህል እምነት፣ ዝርያ አዘል ግጭት የሚበዛበት ነው። እነዚህ ውስጥ ውል ያለው ነገር አይታይም። ከነጮች የተወረሰ ምንዝርና፣ ሌብነት፣ ግድያ የሰፈነበት ነው። ተጸጽቶ የሚመለስ ህዝብ እጅግ ጥቂት ነው። ይህም ክልል መስፈሪያው እሳት ነው። የተመኩበት ሁሉ ይጠፋል። ረሃብ ይነግሳል፣ በሽታ ይስፋፋል፣ ግጭት ያበረክታል። የሚያስተዳድር መንግስትም ይጠፋል። መናና ከንቱ ባዶ እስከሚሆን ይቀጣል፣ ይጠረጋል። እንደ ግለሰብ ለመዳን ለሌላው ሁሉ መፍትሄ የምትሆነው ኢትዮጵያ ብቻ ናት። የዚችን አገር መንፈሳዊም ሆነ ስጋ አስተዳደር መቀበል ብቻ ነው። 13 ምስራቅ አፍሪካ። በዚህ ክልል አገር የኢትዮጵያ ትገኛለች። ስለ ኢትዮጵያ የተጻፈውን መልእክት ለመረዳት በ13 1 ይመልከቱ። በምስራቅ አፍሪካ ኢትዮጵያ ከኢትዮጵያ ሌላ ሱዳን፣ ኬንያ፣ ሶማሊያ፣ ጅቡቲ፣ ባህረ ነጋሽ፣ ኤርትራ፣ ሩዋንዳ፣ ብሩንዲ፣ ኡጋንዳ፣ ታንዛኒያ ያሉ ሲሆን እነዚህ አገሮች በታላቅ ፍጅት ውስጥ ያሉ ናቸው። ክልሉም በድህነቱ የሚታወቅ ነው። በኢትዮጵያ ካለው የተዋህዶ እምነት በውጪ ሌላው እስልምና፣ ፕሮቴስታንት፣ ካቶሊክ፣ ፓጋን የባህል እምነቶች የህዝብ ለህዝብ ፍጅትም የሚታይበት ነው። ምስራቅ አፍሪካ የሉል ዙፋን የሚጸናባት በኢትዮጵያ እምብርት ላይ ነው። ዙፋኑም የሚዘረጋ በመሆኑ እነዚህ አገሮች ከታላቅ መጠረግ በኋላ እድላቸው የሚወሰን ሲሆን በኢትዮጵያ ፕሮፐር ግዛት ውስጥ ወይም በመደበኛ ግዛት ውስጥ የሚካተቱ ናቸው። ከዚህ በፊት ግን ወንጀላቸው የወለደውን ብርቱ ቅጣት ይጋቱታል። ከኤርትራም የሚተርፍ ካለ ድንቅ ይባላል። 13 1 ሀገሬ ኢትዮጵያ። ሀገሬ ኢትዮጵያ በስተምስራቅ አፍሪካ የምትገኝ ናት። ሀገሬ የምትታወቀው በረሃብ ነው። ሁሉም ዓለም ስለ ረሃብ ሲነሳ ኢትዮጵያን ምሳሌ ያደርጋል። ለ7500 ዘመን በታላቅ የዲያብሎስ ፈተና የተጨፈጨፈች ሀገር ኢትዮጵያ ናት። በጊዮን የተከበበች ሀገር ኢትዮጵያ ናት። ዛሬ ሀገሬ ኢትዮጵያ ከረሃብ ስሟ ሌላ በኦርቶዶክስ እምነቷ ጽናትና ጥንካሬ የምትታወቅ ናት። ሁሉንም የመጀመሪያይቱን የነቢያቶች የሐዋርያቶች እምነት በጌታ ደም ያጸናችሁን እምነት በድንግል ምልጃና በባለ ርስትነት የጸናችሁን ተዋህዶ እምነት የጨበጠች ናት። አጽንታ በታላቅ የዲያብሎስ ውጊያ ጸንታ ለ7500 ዘመን የቆመች አገር ኢትዮጵያ ናት። አገር የኢትዮጵያ አምልኮን በሕገ ልቦና፣ በሕገ ኦሪት፣ በወንጌል ሕግ አጽንታ በማየት ሳይሆን በመስማት ያመነች፣ ላመነችበትም እውነት እስካሁን በመላው ዓለም በሚንተከተከው የገሃነም ደጅ የቆመች ሀገር ናት። አገሬ ኢትዮጵያ የተዋህዶ ኦርቶዶክስ እምነት አንበሶች፣ የእምነት ጀግኖች ሀገር ናት። የዘመን ጽዋ እስኪሞላ በታላቅ እሳት የተበጠረችም ናት። አገሬ ቀጣፊ ትውልድ እንደሚያስበው አታ ለሥራ ሰንፋ የተራበች አይደለችም፣ አልነበረችም።
የችግሯ ምንጭ የጨበጠችው እውነትና እምነቷ ያስከፈላት ዋጋ ነው። አባቶቻችን ሁሉም ክህደትን ኑፋቄን መለያየትን ሳያስገቡ ባንዲት ተዋህዶ ጸንተው ኖሩ አለፉ። በጊዜ ብዛት ከወደ ነጭ የበቀለ የጠላት አረም በነጩ ዘሪነት ባዝመራችን መሃል ገባ። ዛሬ ጸጋ ቅባት ነኝ የሚልቅ በካቶሊክ ካዲዎች በቤተ ክርስቲያን ተዘራ። እስልምናንም በእንግድነት ገብቶ ተንሰራፋ። ፕሮቴስታንት በስልጣኔ አምጮች እንደ ሸቀጥ ወደ አገር ውስጥ ገባ። በተለይ በደቡብ ኢትዮጵያ ተንሰራፋ። ጆቫ፣ ጥንቆላ፣ ትብተባ፣ ሁሉም የዲያብሎስ ዘርፈ ብዙ መሳሪያዎች ይችን አገር ወረቡ። በዚች አገር የወረደው መከራ በዚህ ብቻ አላቆመም፣ እጅግ ዘርፈ ብዙ ሆኖ መጣ። ሥራ 3:2 እምነትና ውጊያው በኢትዮጵያ። ቀድሞ በነበሩ ዘመኖች ውጊያው በእመኑ ሰዎች መሃል ሆኖ በቃሉ ላይ የተደረገ የጨለማና የብርሃንን መንገድ በማጽናት ላይ የተመሰረተ ፍልሚያ ነበር። ሁሉም ማለት ይቻላል እምነት አለው። በአንድ ፈጣሪ ከሚያምኑ ጀምሮ በግዑዝ ነገር የሚያምን የሞላበት ጊዜ ነበር። ለንጽጽር ትንቢተ ሶፎንያስ ምዕራፍ 3 ከቁጥር 1 እስከ 20 ይመልከቱ። በኢትዮጵያ ከመጀመሪያው ጀምሮ እውነትን ተዋህዶ ኦርቶዶክስን ጌታ ስለተከላት የሚመጡ ነገስታት ስለ እምነት የቆሙ ነበሩ። ከጥቂቶች በስተቀር እነ ዮዲት ጉዲት እነ ግራይ መሐመድ ከፈጠሩት ቀጥታ የእምነት ጦርነት ሌላ አብዛኛው የመጣው ውጊያ በእምነት ስም የመጣ ዘመቻና ጸንታ በቆመችው ተዋህዶ መሃል አረም ለመዝራት በጠላቶች የተሰራ ጥፋት ነበር። የኢትዮጵያ ጀግኖች የእምነት አርበኞች እጅግ የበረታ የመከላከል እርምጃ በመውሰዳቸው ተዋህዶ በእሳቱም በማዕበሉም ጸንታ እዚህ ደርሳለች። የጥፋት ልጆችም እስካሁን ሊቋቋማት አልቻሉ። ዛሬው ያለው ውጊያ እምነቱን ባልያዘው ትንሽ ዕውቀት ላይ ባደረገ ውል ባጣ መሰረቱን በማያውቅ ቢያውቅም በናቀ ከነጭ የተቀበለውን ባህል እምነት የቁስ እድገት ዕውቀት እንደ አምላክ የሚያይና የሚያመልክ የጥሩ የጠፋ ትውልድ ጋር የሚካሄድ ትግል ሆኗል። ዲያብሎስ ይህንን የጨለመበት ትውልድ በአመራርም በሀብትም በኃይልም እንዲደረጅ አድርጓል ወይም ጥሯል። መንግስት በራሱ የዲያብሎስ መሳሪያ ሆኖ ይህን የጠፋ ትውልድ ፍጹም እንዲጠፋ ያደርጋል፣ እያደረገም ይገኛል። በኢትዮጵያ ተዋህዶ እምነት ላይ ያለው ውጊያ በመልእክት 2 እንደተጠቀሰው እምነት አለም በሚሉት ብቻ የሚሰነዘር አይደለም። እምነቱ በሌላቸው በመንግስት በውጭ መንግስታት ዓለም አቀፍ ድርጅቶች ባለሀብቶች ጭምር እንጂ ሁሉም ይችን እምነት ለማጥፋት እስካሁን ይሰራል፣ እየሰሩም ይገኛሉ። ሁሉም ለመዘርዘር ሰፊ ቦታ ይፈጃል። በጠቅላላ በእምነት ውጊያው ካቶሊክ፣ ፕሮቴስታንት፣ እስላም፣ ጆቫ፣ ሌሎችም ሁሉ በቅንብር በተዋህዶ ኦርቶዶክስ እምነት ላይ የዘመቱ ናቸው። ሁሉም ዘማቾች ከውጭ በሚደረግላቸው ቀጥታ የገንዘብና የስልት የቁሳቁስ ድጋፍ የታጠቁ ናቸው። በመሆኑም ፍርዳቸው ቀድሞ ወጣ። አሁን ስላፈጻጸሙ በጽሑፍ መጨረሻ እናየዋለን። በኢኮኖሚ በባህል የተደረገ ውጊያ ከራሱ ከእምነቱ የማያንስ ነው። ድሃ እንድንሆን፣ እንድንራብ፣ እንድንበታተን ከራስ ባህል ይልቅ በምንዝርና በውሸት በርስ በርስ መፋጀት እንድናልቅ በበሽታ እንድንረግፍ ባለን ሀብት እንዳንጠቀም በማድረግ ልማታችን ወደ ጥፋት በማዞር እስካሁን ሲሰራበት ኖሯል። በኢትዮጵያ ላይ በተደረገ በዘርፈ ብዙ ዘመቻ በጥቂት ግንባር ቀደም የምዕራብ የአረብ አገሮች በመመራት ሁሉም ዓለም የየበኩሉን ድንጋይ አቀብሏል፣ ወርውሯል። ዛሬ ይከፈልበታል። ለግንዛቤ እንባቆም ምዕራፍ 3ን ከቁጥር 2 እስከ 19 ይመልከቱ። እንደ መንግስት ማዳከም መንግስትን የራስ ጥገኛ ማድረግ በተዋህዶ እምነታችን መሃል ተኩላ ውስጧ በመሰግሰግ ማዳከም መበተን እየተደረገ ያለ ግልጽ ተግባር ነው። ወገኖቼ በብርሃን ስለምንታይ በሰፊው ያን እንነጋገርበታለን። በኢትዮጵያ አፈጻጸሙ ምን ይሆናል? በዚች አገር ያለ ሁሉ ደግሞ ደጋግሞ እንዲያስተውል ተመክሯል፣ ተዘክሯል። አሁን የወቀሳ የመምከሪያ የማስጠንቀቂያ ጊዜ ተጠናቋል። ፍርድ ወደ ፍጻሜ ተሸጋግሯል። ስለዚህ በሉል ያልተመዘገበ ለምረት ያልተጻፈ ከነ ድንጋይ ልቡ እያፌዛ ያለ በዚያ አፈጻጸም ፍጹም ይጠረጋል እንጂ አያመልጥ። በምንዝርና የተነከረ ከንሳ ያልደረሰ በትቢት የጸና በጠመንጃው በሀብቱ በጉልበቱ የሚመካ ውጪ
ባለ ወገኑ የተቆራራ በደሃ ያላገጠ የደሃ ንብረት ሚስት የቀማ ጓደኛውን የካደ በውሸት የበለጸገ አገርን የካደ ተዋህዶን ለማጥፋት የደከመ ንብረቱን የዘረፈ ምመኑን ለተኩላ የበተነ ለባዕድነትና መንግስት የሰለለ ዋጋም የተቀበለ ምንዝርናን ስራው ያደረገ ንጹሃንን ያስገደለ የገደለ የእግዚአብሔር አገልጋዮችን የተዋህዶ ኦርቶዶክስ እምነት አገልጋዮችን ያሳደደ ያሰረ ያሰቃየ በኢትዮጵያ ምድር የምህረትን ዘመን ያለ ቀጣት ያለ ዋጋ መክፈል ፈጽሞ አይም የሚያየውም ንስሐ የገባውና የተጸጸተው በመጠነኛ ቀጣት የታለፈው ብቻ ይሆናል። በኢትዮጵያ ምድር ምንዝርናን በማስፋፋት ሴቶች እጅግ ከፍተዋል። ሱሪ ለባሽ ገለዋን ገላጭ በፍጹም የማትመለስ ኖረኛ ሴት ሁሉ በላያቸው ላይ የሚጠርጋቸው ሰዓት ወጥቷል። በኢትዮጵያ ካንዲቷ ከተዋህዶ እምነት ውጪ ሌላ አይረግጥም አይኖርባትም አይጠለልባትም። ከዚህ አፈጻጸም መውጣት በኋላ በኢትዮጵያ በግልም በመንግስትም በኢትዮጵያ ተዋህዶ ቤተክርስቲያንም በመንግስት ተቋማትም ስለሚወሰዱት አቋምና እርምጃዎች በቀጣዮች የድርጊት መመሪያዎች ይገለጻሉ። ለንጽጽር የዳዊት መዝሙር 145ን ይመልከቱ። መላው አገር የኢትዮጵያ ልጆች፣ የተዋህዶ እምነት ልጆች፣ የድንግል ልጆች፣ የገብርኤል የሚካኤል አንበሶች፣ የኡራኤል የሩፋኤል አርበኞች፣ በአጠቃላይ ቅን የዋህ የሆንከው ኢትዮጵያዊ በሙሉ ባለህበት ጸንተህ ቁም፣ ቅድስናህን ጠብቅ፣ አትደንግጥ፣ አትፍራ። ራስን ለፈጣሪ ስጥ፣ ለታላቅ የልዑሉ አገልግሎት ራስን አዘጋጅ። እስከ ዛሬ ከሠራው ጥፋት በምህረቱ ሽሮ በቸርነቱ ያሰበህን የኢትዮጵያ አምላክ አስብ፣ አመስግን። ዝርዝር መመሪያዎችን በጥንቃቄ አንብብ፣ አስተውለህም አድርግ። እግዚአብሔር ለክብሩ መርጦሃልና ራስን በቅድስናና በትሕትና አንጽ፣ ከክፋት ሁሉም እራቅ። 14:1 ደቡብ አፍሪካ። ይህ ክልል ደቡብ አፍሪካን፣ ናሚቢያን፣ ዚምባብዌን፣ ዛምቢያን፣ ሞዛምቢክ፣ ማዳጋስካር፣ ሌሴቶ፣ ማላይ፣ ቦትስዋና፣ ሞሪሸስ፣ ኮሞሮስን ይይዛል። ይህ ክልል እጅግ የተጎዳ የቅኝ ተገዢ ነው። በተለይ በዚህ አገዛዟ መጥፎነት የምትታወቀው እንግሊዝ እስከዛሬ የምትጫነው ክልል ነው። ህዝቡ የጌቶቹን እምነት የወረሰ ነው። በደቡብ አፍሪካ፣ በሞዛምቢክ፣ በዚምባብዌ፣ በናሚቢያ ዛሬም ጥቁሩን እየገዙ እየዘረፉ ያሉት ነጮች እዚያው እንደሰፈሩ ናቸው። ስለዚህ ክልል እንደ አውሮፓዎቹ የሚመዘን ነው። በዚህ ክልል ምንዝርናው እጅግ የከፋ ነው። ብዙ እምነቶች አሉ። ካቶሊክ፣ አንጀሊካን፣ ፕሮቴስታንት፣ ሙስሊም በስብጥር ያለበት ነው። የተሰባጠረ ቅጣት ይጠብቃቸዋል። በእሳትም ይፈተሻሉ። የማያቋርጥ እሳት ይበረብራቸዋል። ለሁሉም ዓለም እንደሚሆኑ እነዚህም ጥቂት የሚተርፍ ስለሚኖራቸው በኢትዮጵያ ተዋህዶ ኦርቶዶክስ ስር ሲጠለሉ፣ በኢትዮጵያ የሚሰፍነውን ብርሃን ያገዛዝ ሲቀበሉ ብቻ ሰላማቸው ይመለስላቸዋል። ከዚህ ውጪ የሚፈጠር መፍትሄም ሆነ ዘዴ አያገኙም አይኖርም። ለንጽጽር አሞጽ ምዕራፍ 2 ከ14 እስከ 16 ቁጥር ይመልከቱ። በውስጥ ገጽ የተዘረዘሩት የመካከለኛው ምስራቅ አገሮች ሸክም እጅግ ከባድ፣ ከብዙ ጥፋትና ውድመት በኋላ ነው ለተዋህዶ ኦርቶዶክስ ለኢትዮጵያ አገዛዝ እጃቸውን የሚሰጡት። መሰረታቸው ፍጹም ዲያብሎሳዊ በመሆኑ እሳቱ እየወረደባቸው ጥቂት እስከሚቀሩ የማይመለሱ ናቸው። 15 አውሮፓ። የአህጉር አውሮፓ ሲሆን በዋናነት እንግሊዝን፣ ጀርመንን፣ ፈረንሳይን፣ ስፔንን፣ ዴንማርክን፣ ጣሊያንን፣ ፖርቹጋልን፣ ሆላንድን ያቀፈ ሲሆን በቅርቡም ከራሻ የተገንጥለው ወደሱ የገቡት እንደ ፖላንድ፣ ቼክ፣ ላትቪያ፣ ኤስቶኒያ፣ ክሮሺያ፣ ቡልጋሪያ፣ ሩማንያና ሃንጋሪ የሰበሰበ የአውሮፓ ህብረት የሚባል ድርጅት ያለው ሲሆን ኔቶ ከአሜሪካ ጋር ተጣምሮ ዓለምን ለመግዛት የሚጥሩና እየገዙም ያሉ ናቸው። በኢኮኖሚያቸው ከአሜሪካ ቀጥሎ ያሉ ናቸው። ጀርመን፣ ፈረንሳይ፣ ስፔን፣ አውስትራሊያ፣ እንግሊዝ፣ ሆላንድ፣ ጣሊያን እና ፖርቹጋል እነዚህ አገሮች ፍጹም የጥፋት አገሮች ናቸው። በውስጣቸው ሁሉም የእምነት አይነት አለ። ከተዋህዶ እምነት በስተቀር የምንዝርና ቁንጮ ናቸው። የክህደት አገር ነው። በኑሮቹ ምቾት ባላቸው የኢንዱስትሪና የፍልስፍና አካሄድ እጅግ የሚመጻደቁ ናቸው። ከእንግሊዝ ቀጥሎ ዓለምንም በቀኝ በመግዛት በሰው ዘር ደም የተጨማለቁ ናቸው። ሰውን አሽከራቸው ሀብቱን ንብረታቸው አድርገው ዘምተው ለረጅም ዓመቶች ድሃን የፈጁ ናቸው። በእነሱ ውስጥ ያሉት ካቶሊክ፣ አንጀሊካን፣ ፕሮቴስታንት እምነቶች ከመንግስታቸው ጋር እኩል ለሰው ጥፋት የዘመቱ ናቸው። ከእንግሊዝ አንግሊካን እንደ መንግስት ሆና የመራችም ናት።
አውሮፓ ፍጹም የዓለም የጥፋቷ ቁንጮ ነው። በአውሮፓ ተፈልጎ የሚገኝ አንድም ለምረት የሚያበቃ ነገር የለም። በሐዋርያት ደም የታጠበች፣ በብዙ ክርስቲያኖች ሕይወት ያላገጠች፣ የዲያብሎስ የጥንት ማዘዣ የዛሬው ከአሜሪካ ቀጥሎ ሁለተኛ ማዘዣ ጣቢያ ናት። የሚጠብቃት አውሮፓ እንደ አህጉርም ሆነ በውስጧ እንደ አቀፈቻቸው አገሮች በሙሉ በአንድ ሚዛን ትሰፈራለች። በዚህ ክልል የአውሮፓ ህብረት አባል የሆኑ 28 የሚጠጉ አገሮች በሙሉ በልዑል እሳት ማዕበል የሚጠረጉ ናቸው። ከዚህ ክልል የሚተርፍ ቢኖር እጅግ ጥቂት ናቸው። እንደ አገር ቀርቶ እንደ መንደር መቆም የማይችሉ ናቸው። የሰበሰቡት መሳሪያ የራሳቸው መጥፊያ ይሆናል፣ የአውሬ መርቢያ ይሆናል። ዛሬ እንረዳለን ባዮች ነገ እርዱን የሚሉ ይሆናሉ። ከነዚህ የሚተርፍ የታደለ ነው። ከሚመጣውና ከሚፈሰው የልዑል ቁጣ ከተረፉት መዳን የሚቻለው በአንድ መንገድ ብቻ ነው፤ ለኢትዮጵያ ተዋህዶ ኦርቶዶክስ እጅ መስጠት። በእምነቱ በአስተዳደሩ እንደ መንግስትም እንደ ቡድንም እንደ ግለሰብም በኢትዮጵያ ለሚቆመው ብርሃናዊ መንፈሳዊ የልዑል አገዛዝ ፍጹም እጅ መስጠት ብቻ ነው። እጅም ቢሰጡ ከልዑል ሲጸናና መታዘዙ ከልብ መሆኑ በልዑል ሲረጋገጥ ነው። ለማነጻጸሪያ ትንቢተ ኤርምያስ ምዕራፍ 51 ከቁጥር 1 እስከ 58 ትንቢተ ኤርምያስ ምዕራፍ 50 ከቁጥር 24 እስከ 32 ይመልከቱ። ከውስጣቸው ለሰው የሚጠቅም ሲቀር ማናቸውም ለጥፋት ሌላውን ለመግዛት ተፈጥሮን ለመጉዳት ስግብግብነት፣ በአጠቃላይ ለሰው ዘር ሰላምና ጤና ለምድሪቱም ጤና እንቅፋት የሆነው ስራችሁ ሁሉ ከመሰረቱ ተጠርጎ ይጠፋል። ለንጽጽር የዳዊት መዝሙር 13 14ን ከቁጥር 2 እስከ 8 ይመልከቱ። 15:1 እንግሊዝ ይቺ ሀገር የአውሮፓ ቀዳሚ መሪ ናት። የዚች ሀገር ወንጀልና የኃጢአት ጥፋት ከአሜሪካ በምንም መልኩ የማይለይና በማናቸውም ታሪኳም ሆነ ስራዋ ከባቢሎን የምትመሳሰልና ጠበቃ በመሆኗ፣ ከዚህ በተጨማሪ የክህደት ፈላስፎች የፈለቁባት፣ የእምነታችን ጠላቶች በትልቅ ደረጃ የተስፋፉባት፣ ለአሜሪካ ልጆቿ እዚህ መድረስ ዋናዋ እሷ ናት። እንግሊዝ ዓለምን በቅኝ የገዛች፣ የጥፋትን ስራ በሁሉም መልኩ ለዓለም ያስተማረችና የመራች መሰረት ያስጨበጠች ናት። የዚች ሀገር ዕጣ ፈንታ በምንም መልኩ ከአሜሪካ ዕጣ ፈንታ አይለይም። 15:2 ፈረንሳይ ይቺ ሀገር ከእንግሊዝ ጋር ተመሳሳይ ታሪክ ያላት፣ በዓለም ቅኝ ገዥነት ከእንግሊዝ ጋር እኩል ትራመድ የነበረች ናት። ከእንግሊዝ የማይተናነስ ወንጀል በሰው ዘር ላይ የፈጸመች ናት። ከአምስቱ ኃያላን አንዷ ናት። የኔቶ ቁልፍ አባል፣ የአውሮፓ ህብረት መስራች ናት። ፈረንሳይ በአገሬ ጉዳይ ጣልቃ የገባች ናት። አገሬን ወደብ አልባ ካደረጉ አገሮች የቅርቡ ተጨባጭ ጠላት ናት። ጅቡቲን የጦር ሰፈራና መናኸሪያ ያደረገችም ናት። ለሷ የሚደርሰው ጥፋት እጅግ ብርቱ ነው። የሰበሰበችው ሀብት ይጠፋል። ያከማቸችው የጦር መሳሪያ ኒውክለር፣ ኬሚካል፣ ባዮሎጂካል፣ ሚሳይል፣ ጀት፣ የጦር መርከብ ሰመሪን ሁሉም እንደ ጢስ ይተናል። ዜጎቿ በሙሉ በሰዓት ይበጠራሉ። አጥቶ መንከራተትን፣ መራብን ያዩታል። ለእነዚህ መንግስት ብርቱ ቅጣት ሳያቋርጥ ይወርድባታል። እናንት በኢትዮጵያ ዛሬም እየሰራችሁት ላላችሁት በደል ለፍርድ ትቀርባላችሁ። ቶሎ ምህረት ስለጠየቃችሁም አታገኙ። ለንጽጽር ሚኪያስ ምዕራፍ 2 ከ1 እስከ 3 ይመልከቱ። ጣሊያን ትላንት ቅኝ ሊገዛ መጣ፣ ዛሬ የለም። እናንተ ግን ጉልበተኞቹ ብዙም ሳይርቅ በቅርቡ ጅቡቲን ከእናት ምድሯ ነጥላችሁ ነጻ ናት ታላችሁ፣ ጦር ሰፈር አደራጃችሁ መቀበሪያችሁ ትሆናለች። አገራችሁ የሰውን አገር እንደበተነች ትበታተናላችሁ። እናንተ በኢትዮጵያ ፊት አለ ፍርድ አትታለፉም፣ ትቢያ ትለብሳላችሁ። በአውሮፓ ላሉ አገሮች የከፋ የጥፋት ምሳሌ ትሆናላችሁ። በመላው ዓለም ያለ የሰው ዘር በሙሉ ልብ ብለህ አድምጥ። ልትወስደው የሚገባ እርምጃ ምንድን ነው? በዚህ የልዑል ውሳኔ ውስጥ የሁሉንም መልእክቶች በሚገባ የተረዳ ከሆንክ ከዚህ በታች ያሉትን እንደ መጀመሪያ ሁሉ ከዚህም በኋላ ያሉትን የአፈጻጸም ውሳኔዎች አስተውለ ተረዳ አድርግም። ይህ መልእክት መላውን ዓለም የሚታይበት የእምነት መነጽርህ ነው። ከራስ አትለየው። የሚፈጸመውን የልዑል ውሳኔ አስፈጻሚዎች ሲያከናውኑት ልብ ብለህ አስተውል። በምድር ሆነ በውሃ በባህርም ውስጥ ሁሉ ሆኑ
ይህ የልዑል መልእክት የማይዳኘው ዓለም የለምና ፍርዱን ይሁን። ሁሉም የዓለም መሪ፣ ሁሉም የዓለም ሕዝብ፣ ሁሉም ባለጸጋ፣ ሁሉም ድሃ በብርሃናዊ ፍርድ ይዳኛልና ልብ ብለህ አድምጥ። እምነት የሌለህ ጠማማ ትውልድ እስከምትጠረቅ ጠብቅ። 16 የምትወስደው እርምጃ እንደ ግለሰብ ማንኛውም የሰው ዘር ይህንን መልእክት አንደኛውን ሁለተኛውን መልእክት ይህንንም ሶስተኛ አፈጻጸም ውሳኔ ማንበብ፣ መረዳት፣ ማስረዳት እንደ ወሳኝ መመሪያ መጨበጥ ለሌላውን ማስጨበጥ ከፈጣሪ የተሰጠን ግዴታ ነው። ለ ማንኛውም ሰው በኢትዮጵያ ተዋሕዶ ኦርቶዶክስ እምነት እንዲጸና እንዲጠለል አምኖ ተጠምቆ እንዲሰበሰብ በፈጣሪ ታዟልና አንተም ይህንን አድርግ። ያመንክ ቀድሞውንም በእምነቱ ካለህ ማናቸውንም የፈጣሪ ትእዛዝ ጠብቅ፣ ከቅድስና አትጉደል። ከኢትዮጵያ ውጪ ያለህ ማንኛውም ብልህ ያመንክ በህሊና የተለወጥክ ሰው በሙሉ ባለህበት የትኛውም የዓለም ማዕዘን በጎጆ በቤትህ ሆነ ወደ ፈጣሪ መመለስን፣ መጸጸትን፣ በእውነት ለተዋሕዶ እምነት መቆምህን ለፈጣሪ በጾም በጸሎት ንገር። ቀጥሎ ማናቸውንም ኢትዮጵያዊ የእምነቱ ሰው ለማግኘት ጣር። በተዘረጉ የመረጃ መረቦች ለማግኘት ሞክር። በአገርህ ካለው የኢትዮጵያ ኤምባሲ መረጃ ጠይቅ። ከዚህ ከኢትዮጵያ የሚያገናኝህን አድራሻም ጠይቅ። ሁሉንም አግኝተህ ተመለስ። በነጠላ ቢያቅትህ በህብረት አቅምህን አስተባብረ መምጣትና የእምነቱን ስርዓት ፈጽመህ ህጉን አውቀህ መመሪያ ተቀብለህ መሄድ ትችላለህ። በልቡ ለተለወጠ ሰው መንገዱ ክፍት ነውና። ማንኛውም ኢትዮጵያዊ በየትኛውም ዓለም ያለ ሁሉ መልእክቱን ለማግኘት የሚፈልጉ ሰዎችን መርዳት ግዴታው ነው። ከብርቱ ቅጣት መፍሰስ ጀምሮ ሰዎች ለመዳን ይጥራሉና ማምለጫውን ማሳየት ግዴታ ነው። በዚህም ለመነገድ የሚሞክር ይቀጣበታልና አገልግሎትን በነጻ ይስጥ። ውሳኔው ወደ አፈጻጸም ተሻግሯልና ያልጠበቅናቸው አገሮች፣ ህዝቦች የሚጠፉ ሲጠፉ የሚተርፉ ምሕረት ሲሹና ማምለጫ ሲፈልጉ በየትም ያለ የተዋሕዶ ኦርቶዶክስ ልጅ በትህትና በቅንነት ራስን ዝቅ በማድረግ መርዳት ዋናው ተግባርና ግዴታው ነው። በትምክህት የሚናገር የሚያደርግ የሚመጻደቅ ብርቱ ቅጣት ይጠብቀዋልና ከዚያ አስጸያፊ ሥራ ይቆጠብ። አንዳንድ መንግስታቶች፣ ቡድኖች፣ ድርጅቶች ይጠቅመናል ባሉት ድርጅቶች የመከለሻ ዘዴ ተጠቅመው ሊገልጹት ይችላሉና በጥንቃቄ ከያዛችሁት ኦሪጂናል መልእክት ጋር አመሳክሩት። ማንኛውም የሀገር መሪ፣ የእምነት ድርጅት መሪ፣ የጦር መሪ፣ የደህንነት መሪ ወይም ኃላፊ፣ የምክር ቤት አባላት፣ የመወሰኛ ምክር ቤት አባላት፣ የዓለም አቀፍ ድርጅት መሪዎች፣ የእርዳታ ድርጅት መሪዎች፣ ዓለም አቀፍ የሙያ ማህበሮች፣ ኃላፊነት ያለበት የህዝብን አመራር የያዘ በሙሉ ይህንን ትእዛዝ ያስተውል። ባለው የወልም የግልም ኃላፊነት ትልቅና ትንሽነት በዚህ መልእክት መሰረት ስለሚመዘን መረጃን ለህዝቡ መግለጽ፣ ህዝቡን ወደ እውነት መመለስና ማስረዳት ግዴታ ነው። ይህን የማያደርግ እንደ ግለሰብ እንደ መሪነቱም ይጠየቃልና እንደ ትእዛዙ የሚፈጽም ከሆነ ሸክሙ ይቀላል። በተለይ የአገር መሪዎች፣ የአገሪቱ ህግ አውጪዎች፣ በህዝብ ተመርጠናል የሚሉ የስርና የበላይ ምክር ቤቶች ይህንን መልእክት በግልጽ ማሳወቅ። ለንጽጽር መጽሐፈ መቃብያን ቀዳማዊ ምዕራፍ 22 ቁጥር 5ን ይመልከቱ። በግልጽ ማሳወቅ፣ ማስረዳት፣ ወደ ኢትዮጵያ መጥተው ለመረዳት ለሚሹ ማገዝ፣ መርዳት፣ መስጠት፣ ከኢትዮጵያ ካሉት ጋር ማገናኘት ግዴታቸው ነው። ሀመሩሃ በየትኛውም ሀገር የሚገኝ ዳኛ፣ አቃቤ ህግ፣ የጸጥታ ሰራተኛ፣ የጦር አባል ቁጣው ሲፈስ ሹመትና ጉልበት እውቀትና ሀብት አያድነውምና አውቃችሁ ጠብቁ ወይም ፈጥናችሁ ውጡ። ማንኛውም ሰው ወይም መንግስት በቂ መረጃ ሳይሰጥ የሚያፍን ከሆነ በየአቅሙ ብርቱ ቅጣት ያገኘዋል። በዚህ ድርጊት ምሕረትን አያገኛትም። ማንኛውም አሰናካይ እንቅፋት ሰው ሁሉ ይፌዝበታል። ሞትን እየለመነ ያልፋል፣ ይጨልጣታል። በ73/1998 የተገለጸውን የመጀመሪያ መልእክት በ27/9/2000 የተገለጸውን ሁለተኛ መልእክት ለህዝብ ሳትገልጹ አፍናችሁ ያስቀራችሁ ግለሰቦች፣ የአገር መሪዎች፣ የእምነት ድርጅት መሪዎች፣ የዜና ማሰራጫዎች፣ ዓለም አቀፍ ድርጅቶች፣ በአጠቃላይ መልእክቶቹ ደርሷችሁ የናቃችሁ፣ ያቃለላችሁ፣ ያፌዛችሁ ሁሉ አሁንም ይህ የአፈጻጸም ውሳኔ ቢደርሳችሁ እንደ ቀድሞ ስህተታችሁን ብትደግሙ ደግሞም ታደርጋላችሁና በመጀመሪያ የቁጣውን እሳት ትጋታላችሁ። ይህ ሲደረግ ሌላውም ይማራልና በዚህ ስህተት ያለ ቅጣት አትታለፉም።
ለንጽጽር መጽሐፍ ምሳሌ ምዕራፍ 16 ቁጥር 5 ይመልከቱ። ሰ ይህንን መልእክት በመናቅ በማፌዝ እንደ እብድ ንግግር በመቁጠር ከቀደመው ክፋታችሁ፣ ትዕቢታችሁ፣ ቁቀታችሁ፣ ሀብታችሁ በመመጻደቅ በጨበታችሁት የመሳሪያ ጉልበት በመመካት ጸንተው የሚቆሙ መሪዎች፣ አገሮች፣ ቡድኖች፣ ድርጅቶች፣ የእምነት ተቋሞች፣ ግለሰቦች፣ ባለውቀቶች፣ ፈላስፎች፣ ሊቆች፣ ጀነራሎች አሉና በመልእክቱ አምኖ የተጸጸተና የተመለሰ ሰው ምንም ይሁን ምን ከላይ ከተጠቀሱት ፈጽሞ ራሱን ማራቅ አለበት። በክፉ ስራቸው መተባበር መታዘዝ የለበትም። እነዚህ ለቁጣው ማረፊያ የተሰናዱ ጠፊ ናቸውና። ሸ በየትኛውም አገር ያለ አገርን የሚጠብቅ መሪ፣ ወታደር እንደተሸከመው የህዝብ ኃላፊነት መጠን ቁጣው ሲበረታ፣ አደጋው ሲጨምር፣ ጠረጋው ሲያይል ህዝቡ ወደ እውነቱ እንዲመለስ መጣር አለበት። በከንቱ ምክንያት እየደረደረ መፍትሄ አመጣለሁ እያለ ጊዜውን ማባከን የለበትም። ስብሰባ፣ ዕቅድ፣ ውይይት፣ የመፍትሄ ውሳኔ፣ ድጎማ ሁሉም ይታቀዳሉ እንጂ የሚያመጡት ውጤት ስለሌለ ማንኛውም ሰው በዚህ መልእክት የታዘዘውን የተነገረውን እንዲፈጽም እንዲረዳ ማድረግ ግዴታ ነው። ለንጽጽር መጽሐፈ ምሳሌ 12 ቁጥር 26 ይመልከቱ። ወደ መልእክቱ ምንጭ ወደ እግዚአብሔር ሕዝቦች ማረፊያ መቀመጫና ማዘዣ ስፍራ ኢትዮጵያ ለመምጣት መመሪያ ማግኘት ለሚፈልጉ ማናቸውም ሰዎች እንደ ግለሰብም እንደ ቡድንም እንደ ድርጅትም እንደ አገርም በፈለጉት ቅርጽ ሆነው ለመምጣት ቢሹ ያሉበት አገርና አስተዳደሩ በሁሉም መልኩ መርዳት ይገባዋል። በአገሬ ያለው መንግስት ምን ማድረግ እንዳለበት በራሱ የሚያስፈልገው መመሪያ ይሰጣልና በኢትዮጵያ በኩል ምንም እንቅፋት እንዳይኖር ይደረጋል። በኢትዮጵያ ያሉ ማናቸውም ድርጅቶች፣ ማህበሮች፣ ተቋሞች፣ የቤተ ክርስቲያን መጠለያዎች፣ አገልጋዮች፣ ምዕመኖች ለሚመጣው ሁኔታ ሁሉ ራሳችሁን ማዘጋጀት አለባችሁ። ድርብ ኃላፊነት ይጠብቃችኋል። ከየትኛውም ዓለም የሚመጣ እንግዳ ወንድምታችሁን በእግዚአብሔር እንደሰጣችሁ ቸርነት መጠን በቅንነት፣ በንጽህና፣ በትህትና፣ በፍቅር ልዑል እንዳስተማራችሁ ናችሁ ማገልገል ግዴታችሁ ነው። በኢትዮጵያ ተዋህዶ ኦርቶዶክስ ቤተ ክርስቲያን መሰረት የታነጻችሁ ውድ አባቶቼ፣ እናቶቼ፣ አበው የተዋህዶ እምነት መምህራን፣ ሊቀ ሊቃውንት፣ የዜማ የቅኔ የአቋቋም መምህራን፣ የድጓ መምህራን፣ በየጫካ የወደቃችሁ መነኮሳት፣ ባህታውያን፣ በየገጠሩ በእምነታችሁ ጽናት ከቤተ ክርስቲያን ተባራችሁ በመንከራተት ያላችሁ አገልጋዮች፣ ምዕመናን በሙሉ ከእንግዲህ የሚጣለው ተጥሎ ለተጋድሏችሁ ከጌታችሁ ክብርን፣ ምስጋናን፣ በረከትን ታገኙ ዘንድ ታዟልና በተባረከችው ኢትዮጵያ፣ ዓለምን በምትመራው ውድ አገራችሁ ኢትዮጵያ፣ የልዑል የክብሩ ማረፊያ ኢትዮጵያ፣ እነሆ ሥራውን ትረከቡ ዘንድ የአፈጻጸም ውሳኔ ተላለፈ። በመሆኑም ለደስታውም፣ ለመጽናናቱም፣ ለአገልግሎቱም ራሳችሁን አዘጋጁ። በመላው ዓለም በክብር በጸጋው ተሞልታችሁ ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን፣ ለድንግል እናታችሁ፣ ለአባታችሁ፣ ለወዳጆቻችሁ፣ ለሚካኤል፣ ለገብርኤል፣ ለሩፋኤል፣ ለፋኑኤል፣ በጥቅሉ ለሁለት እምነታችሁ ለማገልገል ተዘጋጁ። አንበሶች የልዑል አርበኞች ተጽናኑ። ለንጽጽር መጽሐፈ ምሳሌ ምዕራፍ 30 ቁጥር 6 እንዲሁም ከ29 እስከ 31 ይመልከቱ። ደ መንፈሳዊ አገልግሎትን ወደ ንግድ ለመለወጥ የሚያስቡ ካሉ አሁኑኑ ሌላ ዓለም ለመኖር ቢያስቡ ይቀላቸዋል። አልምርምና እንግዳችሁን በፍቅር ያለ ዋጋ አስተናግዱ። የአባቶቻችሁን ሕግ ተከተሉ። ፈቅዶ በፍቅራችሁ ደስ ብሎት ለሚባርካችሁ፣ ስጦታም ለሚሰጣችሁ በትህትና ተቀበሉ እንጂ እንደ ንግድ አገልግሎት ዋጋ አትቀበሉ። ቀድሞም ስራችሁ ንግድ የሆነ በግልጽ የንግድ ቤት መሆኑን አሳውቁ። በተለይ ቤት አከራዮች ቤት የእግዚአብሔር መሆኑን ወቁ። የምታደርጉት ሁሉ ለንግድ ሳይሆን ከፈጣሪ ለሚገኝ በረከት ይሁን። ያለፉትን በቅጣት የተጠረጉትን በክፋት የጸኑትን የማይበሉትን የአመፅ ሀብት የሰበሰቡትን አብረዋችሁ የሌሉትን ሁሉን ትተው ወደ አፈርነት የተቀየሩትን ወገኖች አስቡ። እናንተ የቀራችሁት የእነሱን ሥራ ለመድገም አይደለም። ከዚህ ፍጹም ራቁ፣ እኔም አላልፋችሁም። እና 17 ከቅጣት በኋላ የሚፈጠር መንፈሳዊና ስጋዊ አኗኗር አስተዳደር ምን ይመስላል? 1. ዓለም የሚጠብቃት በትርና እሳት ፈጽሞ አይታው የማታውቀው። በዚህ ቁጣ ፍሰት አመፀኞች በሙሉ ይጠረጋሉ። ምንም መሸሸጊያ ማምለጫ ቀዳዳ ያጣሉ። የሰው ዘዴ ሁሉ ከንቱ ይሆናል።
አዲሱ ስርዓት ይፈጠራል፣ አዲሱ አስተዳደር ይዋቀራል። ሁለት ኢትዮጵያ ያለም ሁሉ መንፈሳዊም ስጋውም መሪ ትሆናለች። ሶስት ባለም አንድ ብነት አንድ ጥምቀት መልከ ብዙ አንድ ህዝብ ይሆናል። አራት ቋንቋ ዛሬ ያለው ያለም ቋንቋ አጠቃቀም ከስሙ የኢትዮጵያ ቋንቋ አማርኛ ያለም መግባቢያ ቋንቋ ይሆናል። መላው ዓለም እንግሊዘኛን እንደሚያጠና ሁሉ ያቀርቶ አማርኛ ዋናው መግባቢያ ይሆናል። የሥራው ቋንቋም ይደረጋል። አምስት በኢትዮጵያ የሚቆመው ብርሃናዊ አገዛዝ በመላው ዓለም ለሰው ዘር በሙሉ የሚመቸውን ያስተዳደር የፍትህ፣ የኢኮኖሚ፣ የገንዘብ፣ የትምህርት፣ የጤና፣ የመገናኛ ወዘተ አሰራሮች ያሰፍናል። ስድስት በኢትዮጵያ የሚቆመው የኢትዮጵያ ተዋህዶ ኦርቶዶክስ በመላው ዓለም ያለውን የሰው ዘር መንፈሳዊ ህይወት በራሷ ቀኖና ስርዓት ከልዑል በሚሰጣት ትእዛዝ ትመራለች። ቅድስና የተሞላበትን መንፈሳዊ ስራ ትሰራለች። ለዓለም ብርሃን ሆና ታበራለች። ሰባት በቤተ ክርስቲያን የመንፈስ ቅዱስ አመራር የሚሾሙ አባቶች፣ አገልጋዮች በመላው ዓለም ይበተናሉ። ህዝቡን ይመራሉ፣ ያነጻሉ፣ ያስተምራሉ። ስምንት መንፈሳዊ አገልግሎቱ ሁሉ መሰረቱ የሚጣለው በኢትዮጵያ ተዋህዶ ቤተ ክርስቲያን ስርዓት አሰራርና ትምህርት ይሆናል። የሚቋቋሙ ቤተ ክርስቲያኖች በቤተ ክርስቲያኑ አመራርና ፈቃድ መሰረት ይሆናል። ዘጠኝ በኢትዮጵያ የሚጸና የልዑል ዙፋን በስላሴ የታመኑ የተቀቡ አገልጋዮች የሚቀመጡበትና ከነሱ በሚፈሰው መንፈሳዊና ስጋዊ አመራር እንደ እግዚአብሔር መንፈስ ቅዱስ ፈቃድና አመራር በመላው ዓለም በሚዋቀረው ስርዓት አገዛዝ ህዝብ በሙሉ መንፈሳዊውን ስጋዊውን አመራር ያገኛሉ። በመላው ዓለም ያለው የወሰን አከላለል ሁሉ ለአስተዳደር፣ ለህዝብ አኗኗር፣ ለጉርብትናው፣ ለመቀራረቡ፣ ተፋቅሮ ለመኖሩ በሚመች ሁኔታ ይስተካከላል። የቀደሙ ቅኝ ገዢዎች አሻራ ይወገዳል። በመላው ዓለም ያለው የስጋ አሰራር መንፈሳዊ ህይወትን የማያዳክም የማይጎዳ መሆኑ ሲረጋገጥ ተግባራዊ ይሆናል። ዓለም የምትተዳደርበት መንፈሳዊ ህግና ስጋዊ ህግ ወጥና አንድ ብቻ ይሆናል። ዓለም አንድ ህገ መንግስት ብቻ ይኖራታል። በህገ መንግስቱ ተመስርቶ በማይቃረን በማይሻር መልኩ በየዓለሙ ገጽታ ለተዘረጉ የከባቢ አስተዳደሮች ህጎች ይደነገጋሉ። የሚወጡ ህጎች በሙሉ ከዚህ ከኢትዮጵያ ማዕከል ቀርቦ ይጸድቃሉ፣ ይሻራሉ፣ ይታረማሉ፣ ይሻሻላሉ። የጸጥታ ኃይሎች በመላው ዓለም በመንፈሳዊ ስነ ምግባር በህግ አግባብ ታንጸው በቅንነት የሚያገለግሉበት ስርዓት ይደራጃል። ፍትህ በመንፈሳዊና ስጋዊ አሰራር ምን እንደሚደረግ ወደፊት ከመንፈሳዊ አባቶች ከህግ ባለሙያዎች ጋር በመቀናጀት ወጥ ስርዓት ይዘረጋል። እውነትን ብቻ መሰረት ያደረገ የፍትህ ስርዓት ይደራጃል። ዓለም በውስጧ ብዙ ህዝብ እንደማቀፏ መጠን የህዝብን ሀብት ጠቅልሎ በጥቂት ግለሰቦች ሰብስቦ መክተት ዛሬም የሚታየውን የገብጋቦች ዓለም እንዲወገድ ያደርጋል። በተለይ አሜሪካ፣ አውሮፓ ከብዙ ጥፋት ፍሰት በኋላ ስለሚበረከኩ ጉዳታቸው እጅግ ይከብዳል። በዓለም ያሉ ዛሬ ሲታዩ ትልቆች መሪዎች፣ ባለሀብቶች፣ ሁሉ ነና አድራጊዎች ሊያውቁት የሚገባ ነገር ቢኖር በኢትዮጵያ በፍትህ አደባባይ ቀርበው ቀን የፈጣሪን ዳኝነት ያገኛሉ። ስጋዊ አሰራሮች፣ የዕለት ተዕለት ክንዋኔዎች ሁሉ ምንዝርና ሌብነትን፣ ክፋትን፣ ተንኮልን፣ ማታለልን፣ ማጭበርበርን፣ በወንድም ላይ በደል መፈጸምን፣ ከመንፈሳዊ ህይወት መስመር መውጣትን የሚያስወግድ ፈጽሞም የማይሸከም ሆኖ ይደራጃል፣ ይዋቀራል። 18 ዓለም የተሸከመችው የጥፋት መሳሪያ ዕጣ ፈንታስ አንድ ሀ ዓለም ለረጅም ዘመን ለመፋጃ መሳሪያን ስታደራጅ ኖራለች። የመጀመሪያ የጥፋት መሳሪያ ድንጋይ ነበር። ቃየል ወንድሙን በዲያብሎስ ግፊት በቅናት ተነስቶ የገደለው በድንጋይ ነበር። ከዚያ ጊዜ ጀምሮ የጥፋት መሳሪያ አደራጅቶ ወንድም መግደል ተዘወተረ። ለ የጥፋት መሳሪያዎች አንድ ሰው መግደል ብቻ በማዘወተራቸው ሰው በጠላት ግፊት የመግደያ መሳሪያዎቹን እያሻሻለ መጣ። ከድንጋይ ወደ ቀስት፣ ከቀስት ወደ ብረት እያለ አንድ ሰው መግደል ተለመደ። የሰው ስጋ ብርቱ የጠላት መሳሪያ ነውና በስጋ ፍላጎቱ የማይረካው ሰው ብዙ የተሻሻሉ መሳሪያዎችን ሰራ። ከብዙ ዘመን ጉዞ በኋላ ሰው ታላላቅ የሰውና የንብረት ጥፋት የተደረገበትን አንደኛ ዓለም ጦርነትን፣ ሁለተኛ ዓለም ጦርነትን አካሄደ። አንድ ሰው ከመግደል አልፎ በሰራው ፈንጂና ጀት፣ መድፍና ታንክ በሺና በመቶ መፍጀት ጀመረ። ይህ መጠን ያላረካው ዲያብሎስ ጥበቡን እንደተሞላ ነውና የተሻለን የጥፋት መሳሪያ ለሰው አስጨበጠ። ኒውክለር ተሰራ፣ በጃፓን ተሞከረ፣ ከ300,000 ያላነሰ ሰው ፈጀ። በዚህ ያረኩት የዲያብሎስ አሽከሮች የምድርን ሰው መላልሶ የሚያጠፋ
ኒውክሌር በብዛት ሰሩ። ይህ አልበቃቸውም፣ የኬሚካል መሳሪያ ሰሩ፣ ሰውን በጣጥሶ የሚያጠፋ ኒውትረን ሰሩ፣ ህይወት ያለውን ብቻ ለይቶ የሚገድል ባዮሎጂካል መሳሪያ ሰሩ፣ በሽታ አምጪ ቫይረሶችን፣ ጨራሽ አውዳሚ ባክቴሪያዎችን በላቦራቶሪ አደራጁ። ስንቱ ሰውን ሊያጠፉት እንዳሰቡ የሚገርም ነው። ከዘጠኝ የማያንሱ አገሮች ይህንን የኒውክሌር መሳሪያ ተሸክመዋል። ለንጽጽር ትንቢተ ሚክያስ ምዕራፍ 5 ከ10 ከቁጥር 10 እስከ 15 ትንቢተ ኢሳይያስ ከምዕራፍ 24 ከቁጥር 1 እስከ 13 ይመልከቱ። በዚህ ያልቆሙም እጅግ ግዙፍና የረቀቁ መርከቦች፣ ሚሳኤሎች፣ መድፎችን፣ ታንኮችን፣ አጥቂ ሳተላይቶችን በጥቅሉ ሰው የማያውቃቸውን የረቀቁ የጥፋት መሳሪያዎችን አከማቹ፣ ሰሩ፣ ተዘጋጁ። ወንድማቸውን ሊገድሉበት የረቀቁ የጥፋት መሳሪያዎችን አከማቹ፣ ሰሩ፣ ተዘጋጁ። ወንድማቸውን ሊገድሉበት እንደ ቃየል እንደ አንዴ አይደለም መልሰው መላልሰው ሊያጠፉበት አለሙ። ዛሬም በዚያው ህግና ዓላማ ውስጥ አሉ። ታላላቅ መንግስታት ለሀብታቸው ዋስትና፣ ለወንጀላቸው መሸፈኛ፣ ለድሃ መርገጫ፣ ድሃ መንግስትና ህዝብ ለመዝረፊያ ተጠቅሙበታል። ዛሬም እየተጠቀሙበት ይገኛሉ። የዓለም ዳኛ ነን የሚሉ ታላላቅ ጉልበተኛ መንግስታት በዚሁ መሳሪያቸው በሰበሰቡት ሀብታቸው በየቦታው ባደራጁት ተገዥ አሽከሮቻቸው ዓለምን ወደ ፍጹም ጥፋት እየገፏት ይገኛሉ። ይህም መሳሪያ የጨበጡት እነዚህ ሀገሮች አሜሪካ፣ ራሽያ፣ አረብ ከአሜሪካ፣ ኮሪያ፣ ከኮሪያ፣ ህንድ፣ ከፓኪስታን፣ እስራኤል፣ ከአረብ፣ ከፊልስጤም አንዱ አገር ከአንዱ አገር በቅኝ ገዢዎች በተተከለ ድንበር ሲፋጁ ሲነታረኩ የሚታዩበት የዘወትር የዓለም ድራማ ነው። የሰው ልጅ ልብ ብለህ አስተውል። ጌታ ባይጠብቅህ ዲያብሎስ የደገሰልህ ድግስ ስንቴ ከመቃብር እያወጣ እንደሚገልህ ያም ቢቻል አስብ። አሜሪካ 10,000 የኒኩለር አረር፣ ራሽያ 8,000 የኒኩለር አረር፣ ቻይና የኒኩለር ብዛት በሺ አረር፣ ፈረንሳይ በሺ የሚቆጠር አረር፣ እንግሊዝ በሺ የሚቆጠር የኒኩለር አረር፣ ህንድ፣ ፓኪስታን፣ እስራኤል ከዚያ በመቶ የሚቆጠር የኒኩለር አረር ተሸክመዋል። ለዓለም ጥፋት ያንዱ አገር በቂ ነው። በዚህ አልቆሙም። ይህንኑ መሳሪያ በጠፈር ላይ ሰቅለዋል። ከዚህ በላይ ወንጀለኛ ምን ይብጣ? ታዲያ ይህ እንዴት ይወገዳል? የተሸከሙትስ መሳሪያ ዕጣ ፈንታስ? ይህ ጥፋት መሳሪያ የተሸከሙ አገሮች ለራሳቸው የደገሱት ነው። ለእግዚአብሔር የተመረጡ የትም ይሁኑ የት ምንም ይፈጠር ምን የሚነካቸው የለም። የተሸከሙት መሳሪያ በሙሉ ከምድረ ገጽ ይጠፋል። ሲጠፋም እነሱን የጥፋት አለቆችን ይዞ ይሄዳል። ለንጽጽር ትንቢተ ሕዝቅኤል ምዕራፍ 26 27 በሙሉ ያንብቡ። እነዚህ አገሮች በኪሳቸው የሚነድ እሳት የከተተውን ሰው ይመስላሉ። አጠፋፉም ሁሉን የሚያየው ስለሆነ መመልከት ለታደሉት ነው። የሚጠፉ መልካሞች ሳያዩ ከጥፋት መሳሪያው ጋር አብረው ይበናሉ። እንዴት ያንን ለኃያሉ የሰራዊት ጌታ ውሳኔ አስፈጻሚ ብርሃን መላእክቶች እንቶ ኢትዮ ንግሥተ ምድር ሰብሖ Okay.